باسم عاه وولد ومنفس فسكتوس التوسع عهد املاك امين بسمعة ويل وولد ومنفس فسكتوس عاد و املاك امين باسم عا وولد ومنفس منفسك الدوسف عاد املاك امين كريستوس تنسى موتان بابي عيلو سلطان ناصر و أغازوا اجازوا سلام ميزة كونه في الساعة سلام አለም ጥገኙ ኦርቶዶክሳውያን እናት አባቶች ጡንድሞቼ ድሞች በሉል እግዚአብሔር ስም እንደምን አላችሁ እንደምን አደራችሁ እንደምን እስከዛ ቆያችሁ አሚን አባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን ይቅርታ ዜህን ትማን እስኪቲንጓ ሰላስተካክላት ነው ድምፁ እንትኑ ተቀይሮ ነበረና ዛሬ ግንቦት ዘጠኝ ላይ እንገኛለን በዚህ ችለት በርካታ ቅዱሳን በአመታዊ በዓላቸው ታስበው ይውላሉ በእውነት ተላላቅ ቅዱሳን አሉን ዛሬ በአመታዊ በዓላቸው አስበናቸው የምንውለው ና ቀጥታ ወደ እነሱ ታሪክ ነው የሚሄደው ብዙ ናቸው በትንሹ ውስጥ የአንድ ሁለት ሶስት ወደ ሰባት የሚጠጉ ቅዱሳን አሉንና ሁሉም ገርል የተወሰኑት ገርል አላቸው የተወሰኑትም ደግሞ እንደዚ ታሪካቸውን ከገዳሙ ወይ ባገኘት መረጃ መሰረት ታሪካቸውን እንደዚ በቃል ነግራቸዋለሁ ና ወደ ሰባት የሚጠጉ ቅዱሳን ስለሆኑ ለዛሬ በወራዊ በአልነት ይዘን ገርላቸውን ወይም ድርሳናቸውን ተምራታቸውን የምናየውን ወደ ሰኔው እናዞረውና ግንቦተ 19 በጣም በጣም ታላላቅ ቅዱሳን ናቸው ያሉት ስለዚህ ይሄ በአመታዊ በዓላቸው የሚታሰቡትን ቅድሚያ እንሰጣለን ሰአቱ እንዳሄድብን ቀጥጥታ ወደ እነሱ ልሂድ ግንቦታ 19 ታላቅ ጻዲቅ እንግዲህ በጣም ታላላቅ ቅዱሳን ናቸው ዛሬን ቀደም ብዬ እንዳልኳችሁ ሰውንና ዝንጀሮን በቃል ኪዳን ያስተሳሰሩ የመቤታችን ወዳጅ አባታችን አቡነ ዮሴፍ በተለምዶ ዮሴፍ እንጂፋት ተብለው የሚጠሩ ታላቅ ጻድቅ ባለ ረፍታቸው ነው እኝህም አባት እንግዲህ በወሎ ላስታ ከላሊበላ አይቶ ርቀት አለ በርግጥ ወደ ተራራ ላይ የሚገኝ በተፈጥሮ ያቀማመጡ እጅግ አስደናቂ የሆነ ገዳም ነው ያንን ገዳም የገደሙት አባታችን አቡነ ዮሴፍ ዘንጅፋት ናቸው በአካባቢው ሰውና ዝንጀሮ በሳቸው ቃል ኪዳን ታርቆ የሚኖርበት ገዳም ነው አካባቢው ና በቃል ኪዳን እንዴት እንዳስተሳሰሩት በኋላ ታሪካቸውን በደንብ ስናየው ነቅራቸዋለሁ ዝርዝሩን ግን በጭሩ ዝንጀሮ የሰውን እህል ቃርሚያውን አይነካም ቃርሚያ ማታውቁ ያ ብዙዎቻቸው የከተማ ልጅ ናቸው ና ገጠር አካባቢ ያደገ ካልሆነ ቃርሚያ የሚያቄ ቃርሚያ ማለት ሰው ገበሬው እንግዲህ ማሳው ደርሶለት ሲያጭድ የተወሰነ ከታ ንፋስ ሲነፍስ ያው ፀሀይ ሲመታው እህሉ ይደርሳል ይባላል እና ያ የደረሰውን እህል ከህዳር መጨረሻ ጀምሮ ተሀሳስን ያጭዳል ስለዚህ ሲታጨድ እየረገፈ መሬት ላይ የሚወድቅ አንዳንድ ፍሬዎች ረግፈው መሬት ላይ ይወድቃሉ ያው ፀሀይ ንፋስ በደ ምንትን ያለው ማለት ነው እሱ ቃርሚያ ይባላል በግና ፍየል ናቸው እንዲበላ የሚደረገው በአብዛኛው ዝንጀሮችም እሱን ይለቅማሉ በጭሮ የፈሰሳል በላችሁ በገጠሩ ቋንቋ ባይገልጸውም ያ በከተማው እንዲገባን ስለዚህ ቃርሚያ ማለት ያ ነው ገበሬው ለዝንጀሮቹ ቃርሚያውን እንዳይነካ ዝንጀሮቹም ደግሞ ክረምት እንግዲህ ሰኔ ላይ ጀምሮ ይዘራል ሀምሌና ነሀሴ ቡቃያ አብቦ እስከሚታጨድበት ድረስ እህሉ ይጠበቃል ማለት ነው ከቡቃያው ጀምሮ ስለዚህ ዝንጀሮቹ ደግሞ ያንን እሱን እህል ቡቃያን እንዳይበሉ እሱን ቃርሚያውን እንዳይወስድባቸው ሰውንና ዝንጀሮን በቃል ኪዳን አስተሳስረው ዛሬም ድረስ በሳቸው ቃል ኪዳን ምክንያት ክረምት ላይ ቡቃያውን የገበሬውን ቡቃያ ዝንጀሮቹ አይበሉ በጋ ላይ ደግሞ ገበሬውም ቃርሚያውን አይነካም እና በዚህ መንገድ በቃል ኪዳን አስተሳስረው ያሉ እጅግ ታላቅ ጻድቅ ናቸው መቤታችን እጣን አምጥታ ሰጥታቸው በዛ ጣን የስሉስ ቅዱስን መንበር ከ ካህና ተሰማይ ጋር ያጠኑ እጅግ ታላቅ ጻድቅ ናቸው መናኔ መንግስት ናቸው የጼ ዳዊት ልጅ ናቸው ቅዱስ መስቀሉን ያመጡልን ደገኛው ንጉሳችን ያ ዳዊት ልጅ ናቸው የዘራ ያቆብ ወንድም ናቸው የሚገርማችሁ ግን ተምረ ማርያምን ከግብፅ ያስመጡት እኛ አባት ናቸው እኛ ቡደ ዮሴፍ እና ጻዲቁ በበረሃ ብቻ ሎ ሲኖሩ ንጉሱ ወንድማቸው መሆኑን አያቅም ነበር ግን ጽድቃቸውን ያውቃል በወቅቱ ጼ ዘራ ያውቆ ስለዚህ ምን ላደርግ ብለው ሲሉ ተምረ ማርያምን እንዲያስመጡ ይነግሯቸዋል ሂደው አምጡልኝ ብሎ ይላቸዋል ይሄ ሁሉ ሲሆን ግን ጼ ዘራ ያውቆብ ወንድማቸው መሆኑን አያውቁም የቅዱሳን ተጋርዶት እንዲህ በዚህ ደረጃ ነው እና እመቤታችን እጣን እየሰጠቻቸው በዛ ያንን ነጣን ሄደው ወጥተው እንግዲህ ወደ ላይ የስዱስ ቅዱስን መንበር ያጠኑ እጅግ ታላቅ ጻድቅ የመቤታችን ወዳጅ ናቸው አቡነ ዮሴፍ ዘላስታ ታሪካቸውን በላ ላይ በዝርዝር እናየዋለን ሌላው በዚህ ችለት በአመታዊ በአሉ ታስቦ የሚውለው ረፍቱ ነው የአስራ ሁለት ዓመት ህፃን ታላቅ ሰማዓት ጌታችን አምስት ጊዜ ነው ከሞት ያስነሳው እና ቅዱስ ኤስትሮስ ይባላል ጌታችን ከሞት እያስነሳው አምስት ጊዜ ነው ከሞት ያስነሳው ተጋርሎን እስኪፈጽም ድረስ ከሃዲያን ነገስታት ይገሉታል ጌታችን ያስነሳዋል መልሶ በተአምራት ብዙዎችን ያሳምናል ከዛም ነገስታቱ አሰቃይተው በድጋሚ ይገሉታል አሁንም ጌታችን በተአምራት ያስነሳዋል መላእኩን እየላከ እንዲህ እያደረገ እስከ አምስት ጊዜ እየገደሉት ጌታችንም አምስት ጊዜ ከሞት አስነስቶት በታላቅ ተጋርሎ የኖረ የአስራ ሁለት ዓመት ህፃን ቅዱስ ኤስትሮስ የሰማዕትነቱ መታሰቢያ ነው በእሱ ምክንያት ያመኑ አረማውያን ወይንም ከነዛ ጣዖት አምላኪ የነበሩ ህዝቦች በአጠቃላይ ከ መቶ አምስት መቶ ሺህ በላይ ሰዎች ናቸው ስምት መቶ አምስት መቶ ስምንት መቶ አምስት ሺህ ስምንት መቶ አምስት ሺህ ሰዎች ናቸው በሱ ምክንያት እንግዲህ ከጣዖት አምልኮ ክርስቶስን ወደ ማመን መጥተው በሰማዕትነት እያረፉ የክርስቶስን መንግስት የወረሱት እና የቅዱስ ኤስትሮስ ማህበር ተኞች ተብለው ይጠራሉ ብዙ ጊዜ ሰማዕታቱ ያሳመኗቸው ሰዎች የተሳቸው ማህበር ተኞች ተብሎ ይጠራሉ ና እነዚህ መቶ አምስት ሺህ ሰዎች በዚህ በህፃኑ ሰማዕት በቅዱስ ኤስትሮስ አማካኝነት ያረፉ እነሱም በሰማዕትነት ያረፉ የቅዱስ ኤስትሮስ ማህበረተኞች ናቸው ታሪኩን በንባብ አሰማቸዋለሁ ወደ በኋላ ላይ ሌላኛው አሁንም አቡነ ዮሴፍ ተብለው የሚጠሩ የአክሱም ተወላጅ እኚህኛው የላስታ ናቸው የገዳማቸውም ወደ ላሊባል አካባቢ የሚገኝ ነው የአክሱም አክሱም ተወላጅ የሆኑ ደግሞ አቡነ ዮሴፍ የሚባሉ ሌላ እንዲሁ ታላቅ ጻድቅ አሉን በጣም በሚያስገርም ሁኔታ ቅድስት ሀገራችን ኢትዮጵያ የብዙ ቅዱሳ መናሃሪያ ናት ና በቃል ኪዳን ደረጃ ለመቤታችን በመጀመሪያ ከማንም በላይ ቀጥሎ ለቅዱስ ጊዮርጊስ ቀጥሎ ለአቡነ ገብረ መንፈስ ቅዱስ አስራት አርጎ ሰጥቷታልችን ሀገር ጌታችን ለአቡነ ዮሴፍ ለዚህ ለአክሱሙ ተወላጅ ጻዱቁ ለአቡነ ዮሴፍም ጌታችን ተገልጾላቸው እንዲህ ነው ያላቸው ቃል በቃል ለእናቴ አስራት የሰጠኋትን ይችን ሀገር ለወዳጄ ለቅዱስ ጊዮርጊስ አስራት አድርጌ የሰጠሁትን ይችን ሀገር ለባለሟሌ ለገብረ መንፈስ ቅዱስ አስራት አድርጌ የሰጠኋትን ይችን ቅድስት ሀገር ኢትዮጵያን የሬድንና ጊዮርጊስን ያፈራች ይችን ቅድስት ሀገር ኢትዮጵያን በጸሎትህ ጠብቃት ብሎ ጌታችን ቃል በቃል የነገራቸው የአክሱሙ ተወላጅ አቡነ ዮሴፍ እሳቸውም ዛሬ በአመታዊ በዓላቸው ረፍታቸው ነው ታሪካቸውን በዝርዝር እናየዋለን ስለዚህ እነዚህ ሁለት አቡነ ዮሴፍ የሚጠሩ ታላቅ ጻድቅ የእንጅፋቱ ወይም የላስተው አቡነ ዮሴፍ ና የአክሱሙ አቡነ ዮሴፍ ታሪካቸውን በዝርዝር ነግራቸዋለሁ ሌላው ታላቁ ጻዲቅ አባታችን አቡነ አብይ ጊዚ እሳቸውም በአለ ረፍታቸው ነው በጣም ታላቅ ጻዲቅ ናቸው ገርል ታትሟል አለ ገርላቸው በሰሜኑ ክፍልም ሆነ በዚህ በ ጎንደር አካባቢ በብዛት ይታወቃሉ ጻድቁ ና መቃብራቸው ወደ ትግራይ ነው የሚገኘው በገዳማቸው ላይ በጣም አስደናቂ ጸበል አለ እኛም ሄደን ለማየት በቅተናል ገዳሙን እና መቃብራቸውም ያለው ትግራይ ላይ ነው መረታ ይባላል ገዳማቸው ያለበት ስያሜው በጣም ለየት ያለ የመቤታችን ጸበል ያለበት ቦታ ነው ወርቃማ ነው ጸበሉ ከለሩ እና በጣም ፈዋሽ ነው የደብረ መረታ እዛ አካባቢ ያለው የመቤታችን ጸበልና አባታችን አቡነ አብየ ጊዜ ለአራዊት የተለየ ቃል ኪዳን ተሰጣቸው ስመ እግዚአብሔር ከምንም በላይ በቃ በወቅቱ የሚታወቁበት ትልቁ ግብራቸው ስመ እግዚአብሔር ሲጠራባቸው አያስችላቸውም ነበረና። ከልጅነታቸው ከህጻነታቸው ጀምሮ ስመ እግዚአብሔርን እየጠሩ እስቲ በራስ ላይ ክፉ አድርግ ስለ እግዚአብሔር ብለ ሲሏቸው እንኳን ራሳቸው ለእግዚአብሔር ፍቅር ብለው በሰውነታቸው መከራ እስከ መቀበል ይደርሱ ነበር ስመ እግዚአብሔር ሲጠራባቸው ስለ ስሙ ክብር ሲሉ ራሳቸው ለሞት ሁሉ ጭምር አሳልፈው የሰጡ ታላቅ አባት ናቸው ተአምራታቸው በእውነት ልዩ ነው እነዛን ተአምራቶቻቸውን ገርላቸውን በነባብ ማሰማችሁ ነው የሚሆነው ሌላው በዚህ ሁለት በአመታዊ በዓላቸው የረፍት በዓላቸው ታስበው የሚውሉት የሀይቁ ታላቁ ጻዲቅ አቡነ ብስጣውሮስ ናቸው ጸሎት ማድረግ ሲጀምሩ ሰማያት ተከፍተው የመላእክትን አገልግሎት በግልጽ ይመለከቱ የነበሩ ና ሰይጣን ለመጀመሪያ ጊዜ ከጳውሎስ ሳምሳጢን ጀምሮ እስከ ንስጥሮስና ና ሊዮን ድረስ ያስተማራትን የክህደት ትምህርት ከሀገራችን ብዙ ሰማዕትነትን ከፍለው ያጠፉልን ይህንን የቅባት ጸጋ የሚባል ርዝራዥ ምን አስተሳሰብ በወቅቱ ታግለው ከሀገራችን ያጠፉ ታላቅ ጻዲቅ ናቸው በእውነት አቡነ ብስጣሮስ የሀይቁ እሳቸው መረፍታቸው ነው ገር ላላቸው እንግዲህ ምን ያህል ታላላቅ ቅዱሳን ዛሬ በረፍታቸው እንደሚውሉ እያሰባቸው ነው አደለ የአቡነ ብስጣሮስን የአቡነ አብይ ገር ላላቸው ና ስቲ ልጨርሰውና እንዴት መቀጠል እንዳለብኝ እነጋገራለን ሌላኛው ታላቅ ጻዲቅ በአመታዊ በአሉ ታስቦ የሚውለው ንውሱ ካህኑ ጻድቁ ቤተ መቅደሱን በባህር ላይ ያነጸው ታላቁ ጻዲቅ የምርሃነ ክርስቶስ እሱ ደግሞ በበአለ ልደቱ አመታዊ በአሉ ነው ና ልደቱ ነው በዛሬ ሁለት ረፍቱ ጥቅምት ዘጠኝ ነው ግንቦት 19 ልደቱ ነው ጌታችን ቤተ መቅደሱን በባህር ላይ እንዲሰራ ያዘዘውና የነገረው ራሱ የክብር ባለቤት አጠራሩ ክብር መስጋና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ቤተ መቅደሱን አሰራሩን ጭምር እንዴት አድርጎ በዝርዝር ባህር ላይ እንዴት አነጻለሁ ብሎ ምክንያቱም ሲታሰብም ከባድ ነው ባህር ላይ እንዴት ቤተ መቅደስ በዛ ዘመን ላይ ቤተ መቅደሱን እንዲያነጽ ጌታችን ሲነግረው አሰራሩን ጭምር እያስረዳው ነው ጌታችን የነገረው ማለት ምን ማድረግ እንዳለበት እንጨቱን ድንጋዩን ረብራቡን ከሌላ ሀገር የዞብ እንጨት ሁሉ እያመጣ በዛ ርብራቡን አድርጎ ሰራው ይላል ገርሉም ጭምርና ባህር ላይ ነው የተሰራው ዛሬም ድረስ ያንን ባህሩን እንዲታይ መስኮት ሰርተውለታል መሰረቱ ወለሉ ያለበት ላይ በውጭ በኩል ባህሩ ማየት ይቻላል መስኮት አድርገዋል አባቶቻችንና እጅግ ታላቅ ቤተ መቅደስ ነው በባህር ላይ የታነጸ በእውነት ግሩም ነው ንጉስ ይምርሃነ ክርስቶስ ለሀያ ሁለት ዓመት ያህል የጌታችንን ቅዱስ ስጋና ክቡር ደም ሲፈትት ወይም ሲቀየቀደሰ ቅዱስ ጋውን ክቡር ደሙ ሲፈትት የነበረው በምድራዊ ህብስት እና ወይን ሳይሆን ቅዱሳ መላእክት ሰማያዊ ህብስትና ጽዋ እያመጡለት መላእክት በሚያመጡለት በዛ ሰማያዊ ህብስትና ጽዋ ነበረ ቅዱስ ጋውን ክቡር ደግሞ ሲፈትት ነው ካህን ነው እግዚአብሔርን የሚያገለግል ንውስ ነው እና ህዝብን የሚያገለግል ስለዚህ እግዚአብሔርንም ህዝብንም አገልግለው በጽድቅ ደረጃ ከምንጠራቸው ከምንኮራባቸው በሁለቱም መልኩ በንግስናም በክህነትም በቅድስና የምናቃቸው በርካታ ነገስታት አሉን ከዛ ውስጥ አንዱ ቅዱስ ይምራና ክርስቶስ ነውና ለ ሁለት ዓመት በሙሉ መላእክት በሚያመጡለት ህብስት እየቀደሰ ህዝብን ያቆርብ ነበረ ከ መቶ በላይ ቅዱሳን ከግብፅ ከሮም ከእስክንድሪያ እንደዚሁም ከተለያዩ አለማት ላይ ይህንን ሰማያዊ ህብስት በእጁ እንቆርባለን ብለው ወደ ይምርሃነ ክርስቶስ ዘንድ መጥተው በእጁ በዚህ በሰማያዊ ህብስት ከቆረቡ በኋላ ከዚህ በኋላ አለምን ማየት አንሻም ና በዚሁ በደጅት አርፈን እንቀበር ዘንድ እንወዳለን ብለው ሞታቸውን ለምነው ጌታቸውም ጸሎታቸውን ተቀብሎ በሞት አሳርፏቸው እነዚ ከ መቶ በላይ ቅዱሳን በቤተ መቅደሱ ውስጠኛ ክፍል ዋሻው ላይ አጽማቸው አርፎ ይገኛል ዛሬም ድረስ እና ቅዱሳን እንኳን እንዲህ የሚናፍቋቸው የነበሩ በቅድስና ያሉ ነገስታት ነው ያሉና የነበሩን እሱም አመታዊ በአሉ ነው ስለዚህ እነዚህን ቅዱሳን ገርል እንዴት አድርግ ያጣጥም ሄደ ዛሬ እንድማስኬ ሌላም አለ ስንክሳሩ ላይ የቀጥታ ወደ ንባባቱ ልግባ ና ተአምራቱን ጀምሪ እንግዲህ የትኛውን ገርልስ መርጭ የትኛው ልቶ የአቡነ ብስጣውሮስን ላንብብ የአቡነ ብዬ ጊዜን ላንብብ የቅዱስ የመድሃና ክርስቶስን ላንብብ እነዚህ ሶስቱ ገርል አላቸው ስንክሳሮ አለ ስለዚህ ወይ ለማጣጣም እንዲያመቸኝ ከገርላቸው ላይ ያለውን እንትን ዋና ዋና ነጥቡን እንዲሁ በቃል እየነገርኳቸው በቢያንስ በትንሹ እስከ አንድ ሰ ካያ ባለው ለማጠቃለል ልሞክር ስለዚህ ገርሉን በቀጥታ ባነብ ያብዬ ጊዜ ገርል ብቻውን ከአንድ ሰዓት በላይ ይፈጃል ክርስቶስም እንደዛው የአባታችን የአቡነ ብስጣሮስም ይዛ ነው ያህል ይፈጃል እና በትንሹ ሶስት ሰዓት አራት ሰዓት ሊያስፈልገን ነው ስለዚህ እዚህ ለዩትብ አገልግሎት በሚሆን መልኩ በገጸ ንባብም እንኳን ቀጥታ በባንበብ ባይሆን ታሪኩን ቀጥታ ከገድሉ ላይ እያየሁኝ እኔ የማቀውን በዛ መልኩ በነግራችሁ ነው የሚሻለው ስለዚህ ተአምሮን ጀምራለን ለዛሬ እንግዲህ ግንቦት ዘጠኝ ይሄን ሁሉ እነዚህ በርካታ ቅዱሳን ስላሉ ድርሳነ ገብርኤልን በረከት ይደርብን ያው ራሀይ በአሉ ነው ሊቀ መላት ቅዱስ ገብርኤል ለቀርበው ሞክር የነበረ ግን ይበዛብኛል ግን ከሰኔው ጋር አብረን ማስጌድ እንችላለን ሰኔ 19 የግንቦቱንም ጭምር አንድ ላይ ማቀርበው ይሆናል ለዛሬ የግንቦታ ስራ ዘጠኝ በርካታ ቅዱሳን ስላሉን የነሱን ቀጥታ ያቀርባለሁ ማለት ነው እንግዲህ ረዴት እግዚአብሔር ከሁላችን ጋር ይሁን ወደ ልግባ ቀጥታ ተአምሪ አለግዝትነ ቅድስት ድንግል በክሌ ማርያም ወላዲት አምላክ ጸሎታ በረከታ ያሉ ምስል ነለአለም አለም አሚን ልመናዋ ክብሯ በኛ ለዘላለም በእውነት ይደርብንና አምላክን ይወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብር ትመቤታችን በአንድ ሀገር አውራጃ ያደረገችው ታላቅ ተአምር ይህ ነው በአንድ ቦታ የሚኖሩ ና በብዙ ብዙ አይሁድ ብቻ ይኖሩ ነበር በዚያም ብዙ አይሁዶች በሚኖሩበት ቦታ ክርስቲያን ግን ጥቂቶች ናቸው ከእነሱ ወገን አንድ የአይሁድ ልጅ የክርስቲያንን ትምህርት በሰማ ጊዜ የክርስቲያንን ሃይማኖት ነውን ወይስ የአይሁድ ሃይማኖት እውነተኛ እያለ ይኖር ነበር ከለታትም በአንደኛው ቀን ተኝቶ ሳለ በቀኝም ሆነ በግራ በኩል እሳትና ብዙ በረድ ሲከባው ያለበትንም ቤት እሳት ሲያያይዘው በህልሙ ተመለከተ ያም አይሁዳዊ በህልሙ ፈራና ጮኸ ሲጮኸም ከወደ ምስራቅ አንበሳ እየጮኸ መጣ የአይሁዳዊ ልጅም ፈርቶ ዳንኤልን በፈጠረ አምላክ አምኛለሁ አለ እሳቱም ሚሳኤልና ዛርያን አናንያንም በፈጠረ አምላክ አማጽኛ አለሁ ብሎ የእግዚአብሔርን ስም ጠራበት ይህንንም በተናገረ ጊዜ አንበሳው እንደሚስቅ ፍግግ አለ በኋላውም በመነኩሴ አምሳል በእጁ የብረት በትር የያዘ ነበረም በሰውም ወደ በረድም ቢሆን ወደ እሳትም ቢሆን ትንሽ በቀረበ ጊዜ ፈርተው ይሸሹ ነበረ እሳትም ወደ ግራው ይጋረድ ነበረም በሰውም ያና ይሁዳዊ ልጅ ና ብሎ ጠራውና ወደ እርሱ ሲደርስ ቀኝ እጁን ያዘው መስቀሉንም በጥፍሩ ይዞ አንበሳው መነኩሴውን በእጅህ ያለውን የብረት በትር አምጥተህ ፍህም ይመስል ዘንድ ያንን የብረቱን በትር ሁለንተናውን ወደ ጋለ እሳት ጨምረው አለው መነኩሴውንም መነኩሴውንና መስቀል ሥራ አለውና መነኩሴውም አንበሳውን በጥፍሩ መስቀልን ከሰራበት ዘንድ በጋለ ብረት መስቀል ሰራ አንበሳውም ያን የአይሁዳዊ ልጅ ክፉ በሽታ ክፉ ሽታ ትሸት ዘንድ አለህ አለው ያም አይሁዳዊ ልጅ አንተ እንዳወቅህ በጎ ስራ ሥራልኝ አለው ያም አንበሳ ከገደል በታች ወዳለ ጥሩ የባህር ውሃ ወስደሃለሁ ናተ ከተለይ ብሎ ያንን አይሁዳዊ ልጅ ወደዚያ ወደ ጥሩ ባህር ወሰደው አንበሳ ያን አይሁዳዊ ልጅ ጥሩ ባህር ወዳለበት ወርደህ ተጠመቅ ክፉ ሽታህም ከአንተ ይርቃል አለው ያም የአይሁዳዊ ልጅ ወደዚያ ባህር ወርዶ ተጠመቀ በጥሩ ባህር በተጠመቀም ጊዜ ደንግጾ እየጮኸ ተነሳ ከዚያችን ቀን ጀምሮ ክርስቲያንን በፍጹም ፍቅር ያፈቅራቸው ጀመረ ከዚህም በኋላ ተጠምቆ ክርስቲያን ሆነ ክርስቲያንም ከሆነ በኋላ ቅስና ተሾሞ መነኮሰና ቅዱሳት መጽሕፍትን ተምሮ ከተወለደበት አገር ገብቶ በኢየሱስ ክርስቶስ ስም ያስተምር ዘንድ ተመለሰ ከእለታትም በአንደኛው ቀን በዕለተ አይሁድ አይሁድንና ክርስቲያንን ያስተምራቸው ጀመር ከአይሁድም ወገን አስቀድሞ የሚወደው አንዱ ለብቻችን እነግርህ ዘንድ ና አለው ያም አይሁዳዊ ለዚያ ካህል ለሆነ ለአይሁዳዊ ልጅ አንተ መነኩሴ ክርስቶስን ከልብህ ትወደዋለህን ማርያምን መንስ ትወዳታለህን ወይንስ ቀድሞ እንጠላ እንደነበርን ባፍህ ነው ብሎ ጠየቀው ያም አይሁዳዊ ወገን ካህን መነኩሴ ኔስ ክርስቶስን እወደዋለሁ ማርያምንም እወዳታለሁ የአባቶቻችን ሃይማኖት ለውጫለሁ አለው ያም አይሁዳዊ በክርስቶስ ስምና በማርያም ስም እርገመኝ አለው ያም የአይሁድ ወገን ልጅ መነኩሴ ካህን የሆነው በድንግል ማርያም ስምና በኢየሱስ ክርስቶስ ስም የእግዚአብሔር የባህሪ ልጅ ኢየሱስ ክርስቶስ የአጥፋህ ማርያምም ታጥፋህ እያለ ይረግመው ጀመረ ፈርዖን በኤርትራ ባህር እንደሰጠመ ሁሉ እንደእርሱ ያስጥምህ እያለ በእግዚአብሔርንና በእመቤታችን ስም ይህንን አይሁዳዊ ረገመው በረገመውም ጊዜ ፍጹም ሳቅ እየሳቀና ደስ ብሎት ሁለተኛ እርገመኝ አለው ያም የአይሁዳዊ ወገን እየሳቀ ሄደ ይኸውም ያገር ገዢ ነው ያም የአይሁድ ወገን ልጅ ካህን መነኩሴ እመቤቴ ሆይ በዚህ ሰው ላይ ተአምራት ሽንግለጭልይ ብሎ እያለቀሰ ደቤቱ ተመለሰ ያም አይሁዳዊ ወገን ልጅ ካህን መነኩሴ አውቆ አገኘውና ለአንድ ባልንጀራው የአይሁድ ወገን ልጅ ለሚሆን ካህን መነኩሴም ሁለቱም የአይሁድ ልጆች ናቸውና እንዲህ አለው ከልጇ ጋር እመቤታችንን እንደ ሰደበ ነገረውና ሁለቱም የአይሁድ ልጆች አለቀሱ እነዚህም ካህናትና መነኮሳት ናቸው አምላክን ወለደች መቤታችንን የለመንችን ስሚን የልጅሽን ፍቅርና የአንችን ፍቅር ከዘመዶቻችንና ከአባቶቻችን የማረክን እኛ ባሮች ተጠራጣሪዎች እንዳንሆን ልጅሽንና አንቺን በሰደበ በዚህ አይሁዳዊ ላይ ተአምርሽን ግለጫ አሏት ጸሎትን በፈጸሙ ጊዜ በልቅሶና በሐዘን አደሩ በነጋውም ጊዜ ያማ አይሁዳዊ ወደ ልጆቹና ወደ ሚስቱ ወደ ቤቱ ሊሄድ መንገድ ጀመረና ከባህር ደርሶ ባህሩን በተሻገረ ጊዜ በባህሩ ይጠመቅ ዘንድ ልብሱን አወለቀ በባህር ዳርቻም ባለ ድንጋይቱ በማናወፅ በትልቅ ድንጋይ ላይ ተቀመጠ ያም ድንጋይ ከቦታው ተነስቶ አንከባለለውና እሱን በታች አድርጎ በላዩ ተቀመጠ ባሮቹም ጮሁ እሱ የሀገር ሹም ነውና እርሱ ከስር ድንጋዩ ከላይ ተገልብጦ በዩ ጊዜ ደንግጠው ጮሁ ሬሳውንም ሶስት ወር ፈለጉት ነገር ግን የሬሳውን ፍለጋ እሱ እንኳን አላገኙም ቤታችንንም በአለም መድኃኒት በልጇ በኢየሱስ ክርስቶስ ሀይል እንዲህ እንዳደረገች አወቁና ከበሯት ልመናዋ ክብሯ በኛ ለዘላለም በእውነት ይደርብን አሚን ታምረ ኢየሱስ ተአምር ዘገብረ ጊዜ ነው አምላክን ወመዳኒና ኢየሱስ ክርስቶስ አሉ ወምህረቱ ያሉ ምስሌና አለም አሚን ቅርታ ቸርነቱ ለዘላለም በእውነት ይደርብንና ጌታችን አምላካችን መላይንዳችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው ከዚህም በፊት ባለው ምዕራፍ አስቀድመን እንደተናገር ነው ዮሴፍንና ከሰብ አርድ እትም ወገን ያገኙትን ሁሉ ባሰሩበት ለት ማግስት የእስር ቤቱ ጠባቂዎች ወደ አይሁድ ጉባኤ ሄደው ያስጠበቃቸውንን እስር ቤት ከነቁልፉኑ ተረከቡን አላቸው ባለፈው ሌሊት ሰምተነው ና አይተነው የማናውቀው ታላቅ ተአምር ተደርጓልና እኛም ይሆናል ብለን ያላሰብነው በእውነት ሊሆን ይችላል ብለን የማንገምተው ነው አሏቸው አይሁድም በህግ አዋቂው በኒቆዲሞስ ፊት ያያችሁትን ሁሉንም ነገር ንገሩን አሏቸው የሆን ቤት ዘበኞችም እንዲህ አሉ በእስር ቤቱ መስኮት በኩል ተኝተን ሳለ መንፈቀ ለሊት በሆነ ጊዜ ብሩህ ደመና ሰማዩን ሸፈነው የብርሃን ጸዳልም የእስር ቤቱን ከበበው በዚሁ ደመና ውስጥም ቁመቱ ይህ ነው ተብሎ ሊወሰን የማይችል ጎል ማሳሰው አይተናል በራሱ ላይ የብርሃን ዘውድ አለ ብርሃን ተጎናጽፏል ከደመናው በታች የብርሃን ዙፋን ተዘርግቷል ይህንንም ዙፋን አራቱ እንስሶች ተሸክመውታል ከነዚህም ከዙፋኑ ቀኝ በኩል የሰውና የእንስሳ መልክ ያላቸው ሲሆኑ በግራ በኩል የንስርና የላም መልክ ያላቸው ናቸው በእሳቱ መንኮራኩር ላይ ባለው ዙፋን የተቀመጠውን ያመሰግኑታል በዚህም የእሳት ባህር መንኮራኩር የእሳት ሰንሰለት አለ በዚህም ዙፋን ዙሪያም የሚንቀለቀል የእሳት ባህር አለ ዳግመኛም ስድስት ክንፍ ያላቸው መላእክት በዙፋኑ ዙሪያ ቆመዋል ከባህር እሳት የተነሳ እንዳይቃጠሉ በሁለቱ ክንፋቸው ፊታቸውን ይሸፍናሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ በሁለቱ ክንፋቸው በዙፋኑ አንጻር ይበራሉ ሁሉም በአንድ ቃል ቅዱስ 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 አሸናፊ እግዚአብሔር ምስጋናው በሰማይና በምድር የመላ ነው ከላይ ከሰማይ ወደ ምድር ወርዶ ለሰው የተገለጸ ለእርሱ ብሩክ ለሆነ ለኢየሱስ ክርስቶስ በላይ በአርያም ምስጋና ይገባል በማለት ያመሰግናሉ ዳግመኛም ወደ ዓለም መጥቶ በግልጽ በሕያዋንና በሙታን ላይ ፍርድ ይሰጣል በእነዚህም መላእክት ዙሪያ ስድስት ክንፍ ያላቸው መላእክት ተሰልፈዋል የሰው መልክ ባለው መካከልና የንስር መልክ ባለው የአንበሳ መልክ ባለውና የላም መልክ ባለው መካከል እንደዚሁም በቀኝና በግራ በኩል አንዳንድ ክንፍና አንዳንድ ገጽ ያላቸው መላእክት አሉ እንደ እሳት የሚንቀለቀል አይን አላቸው ልብሳቸውም እሳት ነው ዳግመኛም በእነዚህ መላእክት ዙሪያ አራት ገጽ ያላቸው መላእክት ተሰልፈዋል አንዱ ክንፋቸው እንደ ሌሎቹ መላእክት ክንፍ ነው ሁለተኛው ክንፍ አላቸው ሶስተኛው ክንፍ ያላቸው ሌሎች መላእክትም አሉ አንዱ ክንፋቸው በራሳቸው ላይ ሁለቱ ክንፋቸው በእጃቸው መካከል ነው ሌሎችም ሶስት ክንፍ ያላቸው መላእክት በእነዚህ መላእክት ዙሪያ ተሰልፈዋል ከእነርሱም የነፋስ ባህሪ ያለው እምቢልታ የሚነፋ አለ ይህንንና የመሳሰለውን ሁሉ የእስር ቤት ጠባቂዎቹ ላይ ሁድ ነገሯቸው የመዳን ያለም ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን አሚን መጽሐፈ ስንክሳር አንድ አምላክ በሆኑ በአብ ወልድ በመንፈስ ቅዱስም ግንቦት 19 ቀን በዚህ ችለት ከአባ መቃር ገዳም ቅዱስ አባ ቀሲስ ይስሐቅ አረፈ ይህም አባት ከምስር ከታናናሽ ቦታዎች ከአንዲት ቦታ ነው ወላጆቹም ድሆች ሲሆኑ እርሱ ግን እነርሱ ግን በበጎ ስራ ባለጸጎች ናቸው አረጋው ያመነው የእጅ ስራቸውን ሊሸጡ ወደ ምስር ሀገር በሄዱ ጊዜ ተከተሏቸው ወደ አስቄጥስ ገዳምን መጥቶ ሲያገለግላቸው ኖረ በቀንበራቸውም ተጠምዶ ታላቅ ተጋድሎን ተጋደለ በዘመኑም ሁሉ ከቶ ምንም ጥሪት አላደረገም እንደ አባቶቻችን ሁለት ልብሶችን ለምን አልገዛህም ሲሉት እርሱም እኔ እስከ ዛሬ ባህታዊ ነኝ በአለም ሳለሁም ሁለት ልብስ የለኝም ብሎ ይመልስላቸዋል ሁለተኛም አባቶቻችንም እኮ አባቶቻችንም እኮ ሰሌንና ማቅ ይለብሳሉ ለእኛም አንድ ልብስ ይገባናል ይህ አይበቃንም አላቸው ይህም ሁል ጊዜም የሚያለቅስ ሆነ ለምን ታለቅሳለ ብለው በጠየቁትም ጊዜ ወላጆቼ ሞተውብኝ ዲያደግ እና ይላቸዋል ከምጉም የማጠንት አመድ ጨምሮ እየበላ ብዙ ዘመን አስኖረ ከዚህም በኋላ ጭንቅ በሆነ ደዌ ተይዞ በታመመ ጊዜ ከወንድሞች አንዱ ምግብ ሰርቶ አመጣለት እርሱም ከቶ አልቀመሰም ያም ወንድም ይህ ጥሩ ምግብ ነው ለበሽታ መድኃኒትነት አለው እና እንካ ብሎ ብሎ ብዙ ለመነው እርሱም ወንድም ሆይ መነኝ እኔ በዚህ ደዌ ውስጥ ሰላሳ አመት ኖር ዘንድ እወዳለሁ ብሎ መለሰለት በእድሜውም በሸመገለ ጊዜ ትሩፋቱና ጽድቁም በበዛ ጊዜ ቅስና ይሾሙት ዘንድ አረጋውያን ተሰብስበው ተማከሩ እርሱም ከእርሳቸው ሸሽቶ ከተዘራ ማሳ ውስጥ ገብቶ ተሰወረ እርሱም እነርሱም እየፈለጉ ዞሩ አላገኙትም ያችንም ማሳ አልፈዋት ከዳር ተቀመጡ ጥቂትም አረፉ ከእርሳቸውም ጋር አህያ ነበረ ወደ ማሳው ሮጦ ገብቶ ይህ አባት በተሸሸገበት ቦታ አህያው ቆማ አህያውን ሊያስወጡትም በገቡ ጊዜ ያንን አባት አገኙት ደግሞም እንዳይሸሽ ሊያስሩት ፈለጉ አሁንስ አውቄዋለሁ የእግዚአብሔር ፈቃድ እንደሆነ አላቸው ከዚያም አብሯቸው ሄደ ቅስናም ተሾመ ከዚህም በኋላ ተጋርለውንና ለአረጋውያን መታዘዙን ጨምሮ ወጣቶችንም በጎ ስራ ያስተምራቸዋል ሰምታቸው የምትታዘዙ ሁኑ ከትሩፋቱ ሁሉ ይህ ይበልጣልና ይላቸዋል የሚያርፍበትም ጊዜ ሲደርስ ከእርሱ በኋላ የሚነሱትን እንዲያስተምራቸው በገዳም ያሉ ጎልማሶች በጠየቁት ጊዜ እንዲህ አላቸው በገዳም ውስጥ ጸንታችሁ እንድትኖሩ እኔ ስሰራ ስታዩኝ እንደነበረ እናንተም እንደዚሁ በፈቃዳችሁ ስሩ እኛ አባቶቻችን ባረፉ ጊዜ አዝነን አልቅሰን ነበረ እንደሚሰሩትም በሰራን ጊዜ ከእነርሱ በኋላ እናንተን በገዳም የምንኖር ሆን ተጽናንተን በገዳም የምንኖር ሆንን ይህንንም እያለ በፍቅር በሰላም አረፈ የህይወት አክሊልንም ተቀዳጀ ለእግዚአብሔር ምስጋና ይሁን እኛንም በጻድቁ ጸሎት ይማረን በረከቱም ከሁላችን ጋር ትሆን አሚን በዚህችም እለት ኃይለኛ ተጋዳይ ቅዱስ ኤስትሮስ በሰማዕትነት አረፈ ይህም ቅዱስ ከእስክንድሪያ ሀገር ከቀበሩ ከቤተ መንግስት ወገኖች ውስጥ ነው አባቱ በብዙ ሰራዊት ላይ የተሾመ መኮንን ነው ስሙም በድላኦን ይባላል የእናቱም ስም ሶፊያ ይባላል ሁለቱም ከክርስቲያን ወገን ናቸው ይህንንም ቅዱስ በወለዱት ጊዜ ኤስትሮስ ብለው ሰየሙት ከብዙ ወራትም በኋላ ከሀዲ ንጉስ ዲዮቅልጥያኖስ የሚያደርገውን የኃጢአትና የበደል ብዛት በተመለከተ ጊዜ እርሱ ከመንግስት ታላላቆች ውስጥ ስለሆነ አባቱ ምስፍናውን ትቶ ከሚስቱና ከልጁ ጋራ ገለል አለ ስለ ክብር ባለቤት ጌታችን ኢየሱስ ክርስቶስም መጻተኞች በመሆን ከዚህ አላዊ ንጉስ ፊት ሸሽተው ሳሙኤል ከሚባል ሰው ዘንድ ተሰብስበው በገዳም ተቀመጡ ከዚህም በኋላ ለጣዖት እንዳይሰግዱ ከንጉሱ ሸሽተው ከተሰወሩ ስለተሰወሩ ከሀዲያን መጥተው በንጉሱ ዘንድ ነገር ሰሩባቸው ወዲያውኑ አ00 ጭፍራ ልቆ ከፊቱ አስቀረባቸው ከእርሱም ዘንድ በመገለላቸውም ንጉሱ ጠየቃቸው እነርሱም እንዲህ ብለው መለሱለት የክብር ባለቤት ጌታችን ኢየሱስ ክርስቶስን በተውከው ጊዜ እኛም አንተንተውንህ ታላቅ ስንፍና አድርገህ ስትሃልና አሉት ይህንንም በካንደበታቸው በሰማ ጊዜ ተቆጥቶ የበድላኦንን አንገት ይቆርጡ ዘንድ አዘዘ የሰማዕትነት አክሊልንም ተቀዳጀ ቅዱስ ኤስትሮስን ግን ይመከር እንደሆነ ብሎ አሰረው ያን ጊዜም 1 ሁለት ዓመት ብቻ ነበረ ከጥቂት ቀንም በኋላ በአንገቱ የብረት ሳንጀርና ገመድ አስገብተው ከንጉሱ ፊት አቀረቡት ንጉሱን አልፈራህምን ልብስህስ ለመመለስ ልብህስ ለመመለስ አልሞከረምን አለው ቅዱስ ኤስትሮስም እኔ የቀናች ሃይማኖቴን ትቼ ወደ ስህተት አልመለስም አለው ያን ጊዜ መራቁቱን ከምሰሶ ላይ ሰቅለው ደሙ እንደውሃ ወርድ ድረስ ጨመቁት ንጉሱም በንጉሱም ትእዛዝ ይህንን አደረጉበት እናቱ ሶፊያም ከደሙ ወስዳ በንጉሱ ፊት ረጨች እንዲህም አለች ከሰው ሁሉ አንተ የተረገም ክነህ እንዲሁ እህቱ አፎሜያም ድንጋዮችን አንስታ ንጉሱንና መኳንንቶችን ወረወረችባቸው ንጉሱም ተቆጣና ከወገባቸው መካከል እንዲቆርጧቸው አዘዘ በትእዛዙ መሰረት ከወገባቸው ቆረጧቸው ምስክርነታቸውንም በዚሁ ፈጽመው የክበራክሊልን ተቀዳጁ ቅዱስ ኤስትሮስም ተሰቅሎ ሳለ በእናቱና በእህቱ ላይ የተደረገውን የሆነውንም ሁሉ ይመለከት ነበር በወገቡም ላይ የእሳት ፍም ደፉበት ደግሞም ሆዱን ሰነጠቀው አንጀቱንም አወጡት በተራራም ላይ ጣሉት የሰማይ ወፎችና የዶራራዊትም አልተቀበሉትም መድኃኒታችንም ከሞት አስነስቶ እንደ ቀድሞ ህያው አደረገው ከዚያም ሄዶ በንጉሱ ፊት ዳግመኛ ቆመና ንጉሱም በብረት አልጋ ላይ አውጥተው ከበታች እሳትን እንዲያነዱበት አዘዘ ሁለተኛም በብረት ላይ አስተኝተው አንጀቱ እስኪፈስ ድረስ ፈጩት ከዚህም መድኃኒታችን አስነሳው። ደግሞም ሁለተኛ ከ መቶ መቶ ነፍሳት ጋር ሰቀሉት ያን ጊዜም መድኃኒታችን አድኖ አስነሳው ንጉሱም አይቶ በበሬ ቅርጽ በተሰራ ብረት ውስጥ አሰረው በላዩም ድኝና ዝፍት ጨምረው ከበታቹ እሳት እንዲያነዱበት አዘዘ ከጥቂት ቀንም በኋላ ራሱን እንዲቆርጡ አዞ ቆረጡት ያን ጊዜም ከጌታችን ከሞት አስነሳው እነሆ ሲያስነሳውም ሶስተኛው ነው ከዚህም በኋላ ደግሞ እጅግ ከባድ የሆነ ድንጋይ በአንገቱ አስረው ወደ ባህር ጣሉት ወዲያውኑም የመላእክት አለቃ ቅዱስ ሚካኤል ከባህሩ አውጥቶ በንጉሱ ፊት አደረሰው ንጉሱም በከተማ መካከል እንዲሰቅሉት አዘዘ እንደዚህም ተሰቅሎ ሞተ የክብር ባለቤት ጌታችንም ከሞት አስነሳው ይህንም ሲያስነሳው አራተኛ ጊዜ ነው ከዚህም በኋላ ለአንበሶች ጣሉት እግዚአብሔርም ነቢይ ዳንኤልን እንዳዳነ ቅዱስ ኤስትሮድስንም ከአንበሶች አፋዳ ነው ከዚህም በኋላ በየጥቂቱ ቆራርጠው እንዲተፈትፉትና በእንቅብ ሰብስበው ወደ ባህር እንዲጥሉ ታዘዘ አሽከሮቹም እንዲሁ እንደታዘዙ አደረጉ ያን ጊዜም የክብር ባለቤት ጌታችን ኢየሱስ ክርስቶስ ከሚካኤልና ከገብርኤል ጋር መጥቶ በባህሩ መካከል ቆመ ከዚያም አውጥቶ ከሞት አስነሳው ያን ጊዜም ያለምንም ጉዳት ይህ ከሞት ሲያስነሳው አምስተኛ ጊዜ ነው ንጉሱም ባፈረና የሚያደርገውንም በተሳነው ጊዜ ከወገኖቹ ጋራ ተማክሮ በዚያ ያሰቃዩት ዘንድ እጅና እግሩን አስሮ ወደ ሳሎንቅያ ሀገር በግዞት ላከው የሳሎንቅያ ሀገር ረገዥም አስቀድሞ ስለሚያውቀው ከቅዱስ ኤስትሮስ ጋር ቸርነትን ርኅራሄን አደረገ ንጉሱም ሰምቶ በመቆጣት ያንን መኮንንም እንዲያመጡ ታዘዘ ቅዱስ ኤስትሮስንም ወደ እርሱ መልሶ በእስር ቤት አስሮ በረሃብና በጽም አኖረው ቅዱሱንም በእስራት መጠን ታላላቅ ድንቆች ተአምራትን እያደረገ ህሙማንን ሁሉ አዳነ በዚህችም በግንቦት 19 ቀን በስድስት ሰዓት ከከተማ ውጪ እንዲሰቅሉት ንጉሱ አዘዘ አየርም መላእክትን ተመላች የክብር ባለቤት ጌታችን ኢየሱስ ክርስቶስም ብዙዎች ቃል ኪዳኖችን ከእርሱ ጋር አደረገ ያን ጊዜም ነፍሱን አሳልፎ ሰጠ በማይጠፋ መንግሥተ ሰማያትም የሰማዕትነት አክሊልን ተቀበለ በተጋድሎ የኖረባቸውም አስራ ሁለት ዓመቶች ናቸው ለእግዚአብሔር ምስጋና ይሁን እኛንም በቅዱስ ኤስትሮስ ጸሎት በማላጅነቱ ሚማረም በረከቱን ከእኛ ጋር ትኑር ለዘላለሙ አሚን በዚችን መለት። ከቅዱስ ኤስትሮድስ ጋራ 85700 ሰዎች በሰማዕትነት አረፉ በረከታቸውም ትድረሰል ለዘላለሙ አሚን በዚህ ጭምለት የዓለም ብርሃን የሆነ አባ ዮሴፍ አረፈ ይህም ቅዱስ ያዩትና የሰሙት ደንቁ ድረስ በአባቱ ቤት ሳለ የዚህን ዓለም ጥበብ ሁሉ የተማረ ነው የቤተ ክርስቲያንን መጽሐፍት ተረጎመ ከዚያም በኋላ ድቁና ተሾመ የነፍሱን እምድህነት እግዚአብሔር በወደደ ጊዜ ብርሃናዊ መልአኩን ሚካኤልን ላከለትና ዮሴፍ ሆይ ይህንን ኃላፊውን ዓለም ተወደዋለህን አጸያፊስ አይደለምን በውስጡ ያለውን ሁሉ አለው ከዚያም ጊዜ ጀምሮ እርሱ የመረጠውን መንገድ ይመራው ዘንድ እግዚአብሔርን እየለመነ ጾም ጸሎትን ጀመረ ከወለቃ አውራጃ ስሙ አባ ዘካርያስ የሚባል ነበረ እርሱም ለዮሴፍ ዘመዱ የሆነ በጭልታም ዮሴፍን ወስዶ የምንኩስና ልብስ አለበሰው ወደ ትግራይ ምድርም ወሰደውና በዚያ ተግባረ እድ ለምንኩስና ስራ በሚገባ ጽፈት ጽህፈትን ተማረ ከዚህም በኋላ ወደ በረሃዱር ገብተው የእንጨት ፍሬ እየበሉ ከዝሆኖች ከአንበሶች ከዘንዶዎች እየተፈተኑ በየአይነቱ በሆነ ተጋድሎ በመድከም ኖሩ በጽድቃቸውም ሀይል ብዙ ተአምራትን አደረጉ አባናትናኤልም የጋለ ምንቸት በመሀል እጁ ይዞ በመነኮሳቱ ፊት ዞረ አባ ዮሴፍም የሚያበስሉበት ማሰሮ በተሰበረ ጊዜ ወጡ ሳይፈስ አገናኝቶ እንደ ቀድሞ አደረገው ገብርሄርም ህዝባዊ ሲሆን በሞተ ጊዜ ሊያጠምቁት ሲሉ ጌታ ኢየሱስ ክርስቶስ ሆይ የጲስቆጶስነት ሾሞኛልና እኔ በእጅ አጠምቃቸዋለሁ አላቸው እነዚህም ቅዱሳን የትሩፋታቸውንና የጽድቃቸውን የአማረ ስራቸውን በተግባር አሳዩ ከዚህም በኋላ አባ ዮሴፍ ወደ ጳጳስ ወሰዱትና ቅስና ተሾመ አባ ዘካርያስን ባረፈ ጊዜ አባ ዮሴፍ ወደ ሌላ ገዳም ሄዶ ሳይቀመጥ ቁሞ አርባ መዓልትና አርባ ሌሊት ጾመ ከድካም ጽናትም በወደቀ ጊዜ ቅዱስ ሚካኤል መቶ አስነሳው ሁለተኛም ከገደል አፋፍ እጁን ዘርግቶ ሳይሰበስብ አርባ ቀንና አርባ ሌሊት ቆመ ሰይጣንም መቶ ወደ ቆላው ወረወረው የመላእክት አለቃ ቅዱስ ሚካኤልም ተቀብሎ ወደ መቆሚያው መለሰው ዳግመኛም ከድንጋይ ዋሻ ውስጥ ገብቶ አርባ ቀንና አርባ ሌሊት ያለመብልና ያለመጠጥ ኖረ ሰይጣናትም ወደ እርሱ እየመጡ በየራሳቸው ምትሀት በማሳየት ያስፈራሩት ነበረ መላእክትም ያበረታቱትና ያጸኑታል ናላውም በአፍንጫ ውስኪፈስ ድረስ በየእልፍ እልፍ እየሰገደ ኖረ ከዚያም የትግራይን አውራጃዎች ሁሉ ዞረ ወደ ሰሜንም ምድር ተሻግሮ ከያሪድ መቃብር ገባ በደጃፉም ላይ ተቀርጾ አግኝቶ አንቀጸ ብርሃንን ተማረ ሲመለስም ሽፍቶች አገኝተውት በድንጋይ ወገሩት በበትርም ደበደቡት በጦርም ወቅተው ጥለውት ሄዱ አምላክን የወለደች ክብርት መቤታችን ቅድስት ድንግል ማርያምም ወደ እርሱ መታ ዳነችው አንዲት ቀንም የሴት በድን አግኝቶ በላያዋ በማተበ ጊዜ ተነሳች ወደ ኢየሩሳሌምም ሶስት ጊዜ ሄዶ ከከበሩ ቦታዎች ተባርኳል ወደ አባቶቻችን ሐዋርያት መቃብርም እስከ ሀገረ ባርቶስና ህንደቄ ደረሰ ውሃው ከመላበት ወንዝም በሚደርስ ጊዜ በላዩ አማትቦ እንደ የብስ በእግሩ እየረገጠ ይሻገረዋል አንበሶችና ነብሮችም ይከተሉታል ምግብም ባጡ ጊዜ ድንጋዩን ባርኮ ስጋ አድርጎ ይሰጣቸዋል አንበሶችና ነብሮችም ይከተሉታል ምግብም ባጡ ጊዜ ድንጋዩን ባርኮ ስጋ አድርጎ ይሰጣቸዋል ከዚህም በኋላ ወደ አባታችን ተክለ ሃይማኖት ገዳም ደብረ ሊባኖስ ሄደ ከአባተ ወልደ መድህንም እጅ አስኬማን ተቀበለ አባተ ወልደ መድህንም ሊፈትነው ወዶ ሰባት የጽድቅ ቅርንጫፍ ሰብሮ ትከለው ብሎ ሰጠው እርሱም በተከለው ጊዜ ወዳውኑ በቅለው አደጉ እስከዛሬም ድረስ አሉ ብዙዎችም ወደ እርሱ መጥተው በእርሱ እጅ መነኮቱ በእግዚአብሔር አብና አምላክን በወለደች በመቤታችን በቅድስት ድንግል ማርያም ስም ባነጻቸው አብያተ ክርስቲያናት በአንድነት ኖሩ በአንዲት እለት መቤታችን ቅድስት ድንግል ማርያም ዕጣንን ሰጠችውና ከ24ቱ ተሰማይ ጋራ የአሸናፊ እግዚአብሔርን መንበር አጠነ ብዙ ጊዜም ወደ እርሱ ሐዋርያት እየመጡ ይባርኩታል በአንዲት እለትም ነብር ከእናቱ እጅ ሕፃንን ነጥቆ ወሰደ በአባ ዮሴፍም ስም ባማጸነችው ጊዜ በሶስተኛው ቀን መለሰላት ለልጆቹም ገንዘብም ሆነ የእንስሳ ጥሪት እንዳያደርጉ ስጋ እንዳይበሉ የወይን ጠጅ እንዳይጠጡ ትሕትናን ቅንነትን እንዲማሩ ከንቱ ነገር በዋልትን። እንዳይናገሩ በቤተ ክርስቲያን ውስጥ እንዳይስቁ ይህንን ሁሉና የመሳሰለውን ስርዓት ሰራላቸው ከዚህም በኋላ ሩጫውን በፈጸመ ጊዜ በሰላም በፍቅር አረፈ ደብረ ታቦር ብሎ በሰየማት በቤተ ክርስቲያንም ተቀበረ ከእርሱም ቁጥር የሌላቸው ድንቆች ተአምራት ተገለጡ ለእግዚአብሔር ምስጋና ይሁን እኛንም በዚህ ጻድቅ ጸሎት ይማረም በረከቱም ከእኛ ጋር ትኖር ለዘላለሙ አሚን በዚህችም እለት ደግሞ የከበረ አባት አብዬ እግዚ መታሰቢያው ነው በረከቱ ከኛ ጋር ለዘላለሙ ትኖር አሚን እሺ የተከበራቸው ኦርቶዶክሳውያን ስንክሳሩ ላይ ነው የነበብኩላችሁ ይሄ የአለም ብርሃን የሆነ አባ ዮሴፍ አረፈ ብሎ እንግዲህ ዚህ ላስታውን ነው የሚጠቅሳቸው እዚ ላይ ታሪኩ የተጠቀሰው ስንክሳሩ ላይ ላስታውን ነው የሆነ የላስታውን በታችን አቡነ ዮሴፍን ታሪካቸውን እዚህ ላይ ስንክሳሩ እንግዲህ የአንደኛውን በዚህ መልኩ ዘግቦታል አባታችን አቡነ አብየ ጊዜ መታሰቢያቸው ነው ብሎ ነው በስም ጠቅሶ ያለፈው እና ስለዚህ ታሪካቸውን በሚመች መልኩ በታሪካቸውን ከገሩላቸው ላይ ላሰማችሁ ስንክሳሩ ላይ እንግዲህ ሳነበው ሰምታችሁ ከሆነ አንበሶችና ነብሮች ይከተሏቸው ነበር አባታችን አቡነ ዮሴፍን ይላልና ድንጋዩን ዳቦ አድርገው ይመግቧቸው ነበር አንበሶቹ ሲራቡ ይላል እንዲህ አይነት ቅዱሳን ያሉባትን ሀገር ነው እንግዲህ የኛ ዛሬ በዚህ መጠን እየኖርንባት ያለ ነው ማለት ነው እና ዳቦ እያደረጉ እንስሳትን ጭምር የሚመግቡ ቅዱሳን ያሉባት አገር ስለዚህ ሌላም ጻዲቅ አሉ በነገራችን ላይ እንዲህ ድንጋዩን ዳቦ አድርገው ባርከው ህዝቡን ይመግቡ የነበሩት ታላቅ ጻዲቅ አባታችን አቡነ ግርማ ስሉስ ይባላሉ ከባህርዳር ወጣ ብሎ የምትገኘው አዴት የምትባለው ቦታ ከዛም አልፎ ወደ ገጠር ውስጥ የሚገኝ ታላቅ ገዳም አለ ጎንጅ ቴድሮስ ይባላል በተለምዶ ያገዳም እሳቸው ያቀኑት ገዳም ነው አባታችን አቡነ ግርማ ስሉስ ወንጌልን እንግዲህ ገበያ ላይ ነበር የሚሰብኩት የነበረው ገበያ ላይ ህዝቡን አስተምረው ሲጨርሱ ድንጋዮች ጭምር ይከተሏቸው ነበረ ሲሄዱ ወንጌልን ዚሰብኩ ሲዘዋወሩ ድንጋዮች ጭምር ይከተሏቸው ነበር ሰው ይህን ታላቅ ታምር እያየ እሳቸውን እየተከተለ የሚያስተምሩትን ሲሰማ ይውላል ያ ወንጌልን ሰብከው ሲጨርሱ ህዝቡ የሚመገበው እንዳይቸገር እዛው አካባቢ የነበሩትን ድንጋዮች እየባረኩ እነሱን ዳቦ እያደረጉ ህዝቡን ይመግቡት ነበር ይላል እንደው እንደ አይነት ጽቅ ደረጃ የደረሱ አባቶቻችን ያሉን የተዋህዶ ልጆች ነን እና በእውነት በዚህ ታሪካችን በተዋህዶ ታሪካችን በላይ የምንኮራበት ታሪክ የለንም እና ኢትዮጵያ እንደው ዝም ብለን አለም ኢትዮጵያ እግዚአብሔር የሚስጥር ሀገሩ ናት እያልን የምናወራው ዝም ብለን አለም እንዲህ አይነት አባቶች ስላሉ ነው እና ቡነ ዮሴፍ እና ቡነ ግርማ ስሉስ ድንጋይን እየባረኩ ስጋ እያደረጉ አራዊትን የሚመግቡ ድንጋይን ባርከው ዳቦ አድርገው ህዝብን ይባርኩ የነበሩ አሁን ይህን ለዚህ ዘመን ትውልድ ብንነግረው ተረት ሊመስለው ይችላል እንግዲህ መጽሐፉን ሳነበው ሰምታቸዋል ገርላቸው ይህንን ይላል እንደ አይነቶቹን ቅዱሳንም ነው እኛም እንግዲህ ይህን የገርል ልማሳተን ፕሮጀክት የጀመር ነው እና ዲያቆን ዮርዳኖስ ካሆነን አይነቶቹን ቅዱሳን አባቶቻችንን እንወቃቸው ማንነታችን ያለው እነሱ ጋር ነው ከእነሱ ኢትዮጵያ ከተዋህዶ ማንነት ውጭ ሌላ ማንነት የላትም። እንግዳ ሆኖ መጥቶ ተቀብላው ነው ሌላው እንጂ የኢትዮጵያ ማንነት ኦርቶዶክስ ተዋህዶ ነች ከተዋህዶ ውጭ ሌላ ማንነት የላትም ኢትዮጵያ ይሄ ምንም በታሪክም በምንም በምንም ልናረጋግጠው የምንችለው ሀቅ ነው እና እንደ አይነቶቹ ቅዱሳን ያሉን አባቶች ስለሆንን ልንኮራ በማንነታችን ልንኮራ ይገባል ይህንን ማንነታችን ደግሞ መለስ ብለን እንየው ስ የአባቶቻችንን ታሪክ የራሳችንን ታሪክ እውነተኛውን ይሄ ውጮቹ ሊያጠፉን በሚፈልጉትና እነሱ በቀረጹልን መንገድ የምናነበውን ይሄ ዝም ብሎ የሀሰት ትረክቱን ሳይሆን እውነተኛውን የአባቶቻችንን ማንነት መለስ ብለን ስናየው ኢትዮጵያ ማን እንደሆነች ነው ስለዚህ ዛሬ ከ አምስት ዓመተ ምት ጀምሮ የተሰጠን የብሄር ኮታ እሱ ነው አሁን እንዲህ እያደረገን ያለው አደለ እሱን አልፈ ነው እስቲ እንደ እነዚህ አይነቶቹ አባቶቻችን ጋር አብረን ወደኋላ በመንፈስ እንመለስና የእነዚህ የነዚህ አባቶች ታሪካቸውን አይተን ኢትዮጵያን በዛ ውስጥ እንመዝናት ይሄ ከ198 ምናምን ጀምሮ የነበረ ታሪክ ኢትዮጵያን አይገልጻትም ይሄ እኩ የአላማቸውን አውሮፓውያንና ሌሎቹም እነዚህ የሰይጣን አምላኪ አለም ኢትዮጵያን ሊያጠፋ ሲፈልግ የፈጠረው ርኦት ነው በብሄር ከፋፍሎ ኢትዮጵያ በዚህ መንገድ ተዋህዶን ከኢትዮጵያ ምድር ለማጥፋት የተደረገ ሴራ ነው ከ8 ጀምሮ ከ1985 ጀምሮ ያለው የብሄር ክፍፍል እና ያ ደግሞ አሁን ጥርሱን አቅቶ ወጥቶ በ ለየ እነሱ ሲሰሩበት የኖሩበትን ነገር ነው አሁን እኛ ሀገር ላይ ያጠመዱልንና ና በእውነት ክፉ ስራ የነዚህ ቅዱሳን ጸሎት ያፈርሰዋል ብዬ አምናለሁ አሁን አቡነ ታሪካቸውን እንደ ሌላ የነዚህ አቡነ ዮሴፍ አቡነ ዮሴፍ በላይ የሚሆኑ ቅዱሳን የነዚህ ጸሎት ይህንን የዓለም ኢትዮጵያ ላይ ሊያደርገው ለማጥፋት የሚያደርገው ሴራ ያጠፈዋል ሴራ ሲያጠፋው ደግሞ ያኔ ኢትዮጵያ እውነተኛው ኢትዮጵያ ትገለጻለች ይሄ እንዲሆን የቅዱሳኑ ጸሎት ይርዳን እግዚአብሔር ቸርነቱ አይልን ወደ ታሪኩ ልመለስ ና አባታችን የቡነ ዮሴፍን ታሪክ እንግዲህ ስንክሳሩ ላይ በተወሰነ መልኩ አይተነዋል ወደ ገርላቸው ስንሄድ ደግሞ አባታችን አቡነ ዮሴፍ የእንጅፋቱ ወይም የላስታውን ነው መላችው የአክሱሙን ወደ በኋላ በሚገርም ሁኔታ አባታችን አቡነ ዮሴፍ የዓለም ብርሃን ይላቸዋል ስንክሳሩ ሰምታችሁታል አለ የዓለም ብርሃን ያላቸው የሚገልጻቸው ስንክሳሩ እንጂ ጌታችን የብርሃን ነኝ እናንተም የሚያለም ብርሃን ናችሁ ብሎ እሱ የባህሪ የሆነው ገንዘቡን ለነሱ የጸግ አድርጎ ስለሰጣቸው ቅዱሳን የዓለም ብርሃን ይባላሉ ምንም ጥያቄ የለውም ስለዚህ የዓለም ብርሃን አባታችን አቡነ ዮሴፍ የተሳለሟቸው ገዳማት በአጠቃላይ አምስት ሺ አምስት መቶ ሀምሳ አምስት ገዳማትን ረግጠዋል አባታችን በአለም ዙሪያ ጠቅላላ የሰማዕታትን ገዳም የቅዱሳንን ገዳም በአለም ላይ ዞረው ተሳልመዋል ስንክሳሮንም ሳነበው ሰምታችሁ ከሆነ የ ሁለቱን ሐዋርያት መቃብር ተሳለሙ ይላል የሰባ ሁለቱን አርድዕት መቃብር ተሳለሙ የ 18ቱ ሊቃውንት መቃብር ምክንያቱም ቅዱሳን እንግዲህ በመንፈስ ይገናኛሉ መቃብራቸውን አንዱ በአንዱ እየሄዱ በረከት ይቀበላሉ አባታችን ስትንፋሰ ክርስቶስ ገርላቸው ባለፈው የሚያዝያ9ጠኝ ሲነበብ ሰምታችሁ ከሆነ እየዞሩ በሙሉ ገዳማትን ነበር ሲሳለሙ የነበሩት እና እዛ የገዳሙ ባለቤት ለምሳሌ ደብረ ሊባኖስ ሲሄዱ አባታችን ተክለ ሃይማኖት ይገለጹላቸዋል ወደ ላስታ ላሊበላ ሲሄዱ ናኩቶላ ምርሃና ክርስቶስ ላሊበላ ይገለጹላቸው ነበር ወደ ዝቋላ ሲወርዱ አባታችን አቡነ ገብረ መንፈስ ይገለጹላቸው ነበር እንዲህ እያደረጉ ኢትዮጵያ ውስጥ በርካታ ገዳማትን ተሳልሟል ይላል አባታችን ስትንፋሰ ክርስቶስ ልክ በዚሁ መልኩ አባታችን አቡነ ዮሴፍም የ 12 ሐዋርያት መካነ መቃብር ተሳልመዋል የ አርድዕት ቱን አርድእት እንዲሁም የ318 ሊቃውንት መቃብር ሲሳለሙ ነበር በአጠቃላይ የተሳለሟቸው ገዳማት ከ5550 ናቸው የተወለዱ ትዳር 19 ባለ ልደታቸው ነው በተወለዱ ዕለት ብቻ 117 ሙታን እንደተነሱና በእሳቸው ታምር ምክንያት ማለት ነው እንግዲህ ከእናታቸው ማፀን ጀምሮ እግዚአብሔር መርጦ ቀድሶ የሰጠን አባታችን ናቸው ማለት ነው ሲወለዱ ብቻ መቶ 117 ሙታን ተነስተዋል እሳቸውም በአጠቃላይ በህይወት ዘመናቸው በተአምራት ከሞት ያስነሷቸው ሰዎች በቁጥር ከአስር በላይ እንደሆኑ ገርላቸው ያወሳል ዮሴፍ የሚለውን ስያሜ ያወጣላቸው መጀመሪያ ሊቀመላት ቅዱስ ሚካኤል ነው እንግዲህ ጽራ ድረስ ሄደው የሰላሴ መንበር አጥነዋል እመቤታችን በሰጠቻቸው ጣን ስንክሳሩ ላይ ሰምታችሁታል ሳነበውና መቤታችን ሌላው ከእሳቸው ጋር ያላት ቁርኝት መጨረሻ ላይ ልክ እንደ ደቅ ሲወስ ሁሉ ማንም የማይቀመጥበት ልዩ ወንበር ሰታቸዋለች ለአባታችን ላሙን ዮሴፍ ይሄ ልዩ ወንበር መቤታችን የሰጠቻቸው የሚገርማችሁ መቀመጫው መደገፊያውና መቀመጫው እንዲሁም የወንበሩ እግር ከአንድ ወጥ የተሰራ ነው መቤታችን ነች የሰጠቻቸው ያንን ሰማያዊ ወንበርና ብሎን የለው ሚስማር የለው ማያያዣ ብረቶቹ ማያዣ ብሎን የለው ገዳሙ ላይ ይታያል በግልጽ በሽታ ያለበት ሰው ያንን ወንበር ሁሉ እየዳሰሰ ሰውነቱን እየቀባ ይድናል እና ያ ወንበር ዛሬም ድረስ ገዳማቸው ላይ ይገኛል እግሩ መቀመጫው እና መደገፊያው ምንም ማያያዣ ብሎን እንኳን የለውም በጣም አስደናቂ ወንበር ነው ብዙሁም ማን ሊተፈወሱበት እሱን እየዳሰሱ እና መቤታችን ለአቡነ ዮሴፍ የሰጠቻቸው እንደ ቅዱስ ደቅሲዎስ ማንም የማይቀመጥበት ወንበር ለእሳቸው ብቻ የሰጠቻቸው ወንበር አለ እንግዲህ ተአምረ ማርያምን ከግብፅ ያመጡልን እሳቸው ናቸው ብያችኋለሁ በንጉሱ በጼ ዘራ ያቆብ አማካኝነት የንጉስ ዘራ ያቆብም ወንድም ናቸው እንደነገርኳቸው ያጼ ዳዊት ልጅ ናቸው ራስ ዳሽን ድረስ ሄደው አንቀጸ ብርሃንንም ተጽፎ ይላል ስንክሳሩም አለ ራስ ዳሽን ቅዱስ ያሬድ ገዳም ሲሄዱ አንቀጸ ብርሃንን ተጽፎ አገኙት መግቢያው ላይ ይላል እሱንም ጽፈው ጽፈው ያመጡልን እሳቸው ናቸው ቀደም ብዬ እንዳልኳችሁ ደግሞ ሰውንና ዝንጀሮን በቃል ኪዳን ያስተሳሰሩ ታላቅ አባት ናቸው እንግዲህ ከዝንጀሮቹን ታሪክ በሁለት አይነት መንገድ ይነገራል ሁለቱም ሊሆን ይችላል ችግር የለውም ያ ሊቀ ብርሃናት መቆሪያው ሳረጋ የጠቀሱት መጽሐፎቻቸው ላይ የኢትዮጵያን ቅዱሳን ታሪክ የጻፉት እሳቸው ናቸው ቀደም ብዬ እንደነገርኳችሁ ዝንጀሮቹ ተሰብስበው መጥተው አቡነ ዮሴፍን እጅ ይነሷቸዋል እጅ ሲነሷቸውን በገዳማቸው እያሉ እርሳቸውም ጌታችንን እነዚህን ዝንጀሮች ምን አበላቸዋለሁ ብለው በጸሎት ሲጠይቁ ጌታችንም አንተን ያጅቡ ቅጠሉን ቃርሚያውን ይብሉ ብሎ አዘዛቸው ይላል ዝጀሮቹም ጻድቁን ተከትለው ይጓዙ ጀመር ከዚን ጊዜ ጀምሮ ስለዚህ አንድ ቀን በመንገድ አብረው ሲሄዱ ዝንጀሮቹ ራበን ብለው ለአባታችን በሰው አንደበት ቢነግሯቸው አባታችንም ድንጋዩን በጸሎታቸው ባርከው ምግብ አድርገው እንደሰጧቸው ሊቃ ብርሃናት መቆደስ አረጋ ጽፈዋል አሁንም ድረስ እንግዲህ በላስታ በሚገኘው በጻድቁ ገዳም አካባቢ እህሉ በሚትረፈረፍበት ቦታ ዝንጆሮች በብዛት ይገኛሉ በዛው በገዳማቸው ዝንጆሮች የሰውን እህል እንዳይበሉ ገበሬውም ቃርሚያውን እንዳያነሳ በአባታችን በአቡነ ዮሴፍ ቃል ኪዳንና ግዝት አለ ስለዚህ ገበሬውም ቃርቢያውን ቃርሚያውን በጉም ፍየል ወይም ከብት አያበላም ወይም ቃርሚያውንም አያነሳም ለቅሞ የዝንጀሮዎቹ ነው እነሱም ቡቃያውን አይበሉበትም በዚህ መንገድ በቃል ኪዳን አስተሳስረዋቸዋል ሌላው የሚነገረው ታሪክ እንግዲህ ገርላቸውን ወደፊት የምናገኘው ነው የሚሆነው አንድ ልጅ እናቱ ሞታ ቀብር ሳይሄድ ሲቀር እያለቀሰ ያዩታል አባታችን የአቡነ ዮሴፍ ሲጓዙ ሁለተኛው የሚነገረው ታሪክ ይሄ ነው ያ ልጅ ሲያለቅስ ምን ሆነ ነው ሲሉት እህሉ ዝንጀሮ እንዳይበላ ጠብቅ ተብዬ ነው አሉ ግን እናቱ ሞታ ልትቀበር ቀበር ሲሄዱ ሰዎቹ ልጁ ደግሞ ዝንጀሮውን እንዲጠብቅ ታዞ እናቱን ሳይቀብር ይቀራል እና በዚህ ምክንያት ነው። እነዛን ዝንጀሮዎች ከዛሬ ጀምሮ የሰውን እህል እንዳትበሉ ብለው ገዝተዋቸዋል ዝንጀሮዎቹን በዚህ መንገድ ከገዘቱ በኋላ ገበሬውን የአካባቢውንም ሰው ደግሞ ቃርሚያውን አታንሱ ብለው በዚህ መንገድ ሁለቱንም በቃል ኪዳን አስተሳስረዋቸዋል የሚል ሁለተኛም ታሪክ ይነገራል ስለዚህ በሁለቱም ቢሆን ያስኬዳል ሁለቱም ታሪኩ ቢሆን አንዱ አንዱን የሚጣረስ አይሆንም ብዬ ምናለሁ ዋናውን ገድላቸውን ግን ወደፊት እግዚአብሔር ፈቅዶ የምናገኘው ነው የሚሆነው ስለዚህ ጻድቁ በዚህ መንገድ ሰውን ከእንስሳ በቃል ኪዳን አባት ናቸው ህዳር 19 ነቀበው ረፍታቸው ልደታቸው ይቅርታ በዚህ ዕለት እንግዲህ ሙታን እንዳስነሱ ነው የሚነገረው ወደ ትግራይ ምድር ሄደው በትግራይ በደብረ ማርያም ብዙ ተጋድለዋል ከዛ በኋላ ወደ ደብረ ሊባኖስ ሄደው እንደመነኮሱ ይበልጥ ያለው ተጋርሏቸውም በየቦታው በየገዳማት እየተዘዋወሩ እንደሆነ ነው ታሪካቸው የሚያወሳው ወደ ቅዱስ ያሬድ ወደ ተሰወረበት ወደ ደብረሃዊ በሄዱ ጊዜ አንቀጸ ብርሃንን ከደረሰ በኋላ ሰውሮታል ቅዱስ ያሬድ አንቀጸ ብርሃኑን በቦታ ያለውን ብራናውን እሳቸው በሄዱ ሰዓት ግን በድንጋይ ላይ ተቀርጾ አግኝተውታል ያን አንቀጸ ብርሃን መጽሐፍ ይህንን አይተወሳቸውም አንቀጸ ብርሃንን ከዚያ ተምረው በቃላቸው አጥንተው ተመልሰዋል የትግራይን አውራጃዎች ሁሉንም ዞረው ሲሳለሙ በየሄዱበት ሁሉ የከበረ ወንጌልን ሲሰብኩ ታምራትን እያደረጉ ድውያንን ይፈጉሱ እንደነበር ገዳማቸው ላይ አሁንም ድረስ በጣም አደገኛ መርዛማ አባቦች ቢኖሩም በጻድቁ ግዝት ስላለ ግን ሰውን እንደማይነኩ እንግዲህ አባታችን አርባ አርባ ቀን ነበር የሚጾሙት ከሰው ጋር ሳይገናኙ ኢየሩሳሌም ድረስ በደመና እየተመላለሱ በዛ ጸሎት ያደርጉ ገዳማትን ይሳለሙ ነበር ቀደም ብዬ እንደነገርኳችሁ ከ24ቱ ካናተ ሰማይ ጋራ የስዱስ ቅዱስን መንበር መቤታችን በሰጠቻቸው ጣን ያጠኑ ታላቅ ጻድቅ ናቸው እና ስግደታቸውም ተጋሩ እልፍ እልፍ ነበር የሚሰግዱት ይላል እንግዲህ በአማራ ሳይንት ወለቃ ዊፋት በተባለ በረሃ ውስጥ በተጋድሎ እየኖሩ ሳለ በአካባቢው ተጋርሏቸው ስለታወቀ እሳቸውም በሀገር ጸሎት ጠባቂ ናቸው በማለት ንጉሱ ወንድማቸው ይሰማሉ ተመልከቱ አሁን አጼ ዘራ ያዕቆብ በንግስና እዚሁ ሸዋ አካባቢ ነው ያሉት ግን እኛኛው ወንድማቸው አቡነ ዮሴፍ ደግሞ መን ነው ገዳም ገብተዋል ግን እሳቸው መሆናቸውን አያውቁም ነገር ግን በዚህ በበረሃ በአማራ ሳይንት በሚገኘው በረሃ ወሎ ነው የአማራ ሳይንት በነገራችን ላይ በዛ በሚገኘው በረሃ በተጋርሎ ሆኖ ሀገርን በጸሎታቸው እየጠበቁ እንደሆነ አጼ ዘራ ያቆብ ይሰማል በጸሎታቸው ሀገር ጠባቂ መሆናቸውን በጣም ተአምር አድራጊ ጻዲቅ እንዳሉ ስለሚሰማ እኚህን ጻዲቅ ባገኛቸው ብሎ ነው የተመኘው ወንድሙ መሆናቸውን ግን አያቅም ስለዚህ አጼ ዘራ ያቆብ ሲሰማ የእሱ ታናሽ ወንድሙ መሆናቸውን በፍጹም አያቅም ከእሳቸው ግን ያውቃሉ እሳቸው ያቃሉ እሱ ነው የማያውቀው ከዚህ በኋላ አቡነ ዮሴፍ አንዱን ወታደር ወደ አባታችን ይልክና ጠባቂ ወደ እሳቸው መጥተው እንዲባርኩት ይጠይቃቸዋል እሳቸውም ጠባቂ ወታደር የሰደድክለት ከበረሃው ውስጥ ያለው መነኩሴ የመቤታችንን የቅድስት ድንግል ማርያምን የተአምሯ መጽሐፍ ከግብፅ ወደ ኢትዮጵያ አስመጣ መጽሐፈ ታእምሯን ወደ ኢትዮጵያ ባመጣ ጊዜ የምታገኘው ታላቅ በረከት አለ ብለው መልእክት ይልኩበታል ሰራዊቱ ያ የተላከው ወታደርም የጻድቁን ያሁን ዮሴፍን መልእክት ለንጉሱ ወደ አጼ ዘራ ያቆብ ሲናገር አጼ ዘራ ያቆብም በመቤታችን ፍቅር ያደረባቸው ነበሩና የአስራት ሀገሯንም መሆኗን ያቃሉ ስለዚህ በዚህ ይሄንን ሲሰማ ንጉሥ ዘራ ያቆብ ተደስቶ በነገሰ በሰባት አመቱ ከግብፅ መጽፈ ተአምሯን ከአረብኛ ወደ ግዕዝ አስተርጉሞ አባ ሚካኤል አባ ገብርኤል ከተባሉ ጳጳሳት ተረክቦ ወደ ኢትዮጵያ አምጥቶልናል እንግዲህ ታምረ ማርያም የመጣው በሳቸው ምክንያት በአቡነ ዮሴፍ ምክንያት እሳቸው እንደውም አዘውት ንጉሱን የምታገኘው ታላቅ በረከት አለ መቤታችን ተምር ከግብፅ አምጣ ብለው ነግረውት ነው የኢትዮጵያ ሊቃውንትንም ሰብስቦ በክብር ትመቤታችን በሰላሳሶስቱ በዓላትና በዕለተ ሰንበት በየሳምንቱ ታምረ ማርያም እንዲነበብ በአባቶች ስርአት አሰርቶ አስወስኗ ንጉሱ ይህም እንዲሆን ያደረጉት ታላቁ አባታችን አቡነ ዮሴፍ ናቸው ማለት ነው አቡነ ዮሴፍ እንግዲህ 49 ቅዱሳን አስከትለው በመላእክ መሪነት ወደ ላስታ መጥተው የዛሬ አቡነ ዮሴፍ የሚባለው ቦታ ላይ ደርሰው በዚያ ደብረ ማርያምና እግዚአብሔር አብን ተክለው ገዳሙን ገድመው እሳቸው በደብረ ማርያም እያጠኑ መቤታችን የተገለጸችላቸው በዛ ሳሉ ነው እንግዲህ ሰማያዊ ወንበርና መስቀል ሰጥታቸዋለች ይህንን ወንበሩን በነገራችን ላይ ፎቶ ላይ እንትኑ ላይ በፎቶውን በቪዲዮ ምስሉ ላይ ታዩታላችሁ እዛ ላይ በቪዲዮ ታቀናብረው ፎቶውን አስገባዋለሁ ስለዚህ በጣም አስደናቂ ነገር የሆነው እንግዲህ ከእርሷም የሰጠቻቸው ወንበር በገነት ካሉ ዛፎች በተአምራት የተሰራ ነው አሰራሩም ያለ ምንም አያያዣ ሚስማርም ሆነ ሌላ ምንም ነገር ያላረፈበት እጅግ አስደናቂ ወንበር ነው በፎቶ ላይት እንግዲህ እሳቸው ሙት ከማስነሳት ጀምሮ ያደረጓቸው ታምራት እጅግ በርካታ ናቸው ተጋርሏቸውን እንዲ ተናግረን አንጨርሰውም ግን እንደው እግዚአብሔር ፍቃዱ ሆኖ ወደፊት ሙሉ ገድላቸውን ለማግኘት እግዚአብሔር ይርዳን በረከታቸው ይደርብን ነው የምንለው ሌላኛውን አቡነ ዮሴፍ ተብሎ የሚጠሩትን ጻድቅ የአክሱሙን አቡነ ዮሴፍን ታሪካቸውን የሳቸውን ደግሞ እኔ አቡነ ዮሴፍ አክሱም ልደታቸውም ሆነ ረፍታቸው በተመሳሳይ ቀን በዚህ ችለት ግንቦት 19 ቀን ነው ልጅ ሆነው እየተጫወቱ ሳለ መልአክ መጥቶ ለወላጆቻቸው የዓለም ሰው ልጃቸው ሰው እንዳልሆኑ መልአክ ለወላጆቻቸው ነው ይነግራቸዋል ይህንን መልእክት ከመላእክ ስለሰሙ ወስደው ለሊቀ ጳጳሱ ነው የሰጧቸው አቡነ ዮሴፍን እሳቸውም በአክሱም ሲማሩ አድገው በሀያ ሁለት ዓመታቸው መንኩሰዋል እንግዲህ አንጋፋ ከተባሉ የኢትዮጵያ ቅዱሳን ውስጥ አንዱ ናቸው አቡነ ዮሴፍ ዛክሱም ጻድቁ በጸሎት ላይ እንዳሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ይግባውና መስጋና ይግባው እንደ ቅዱስ ጴጥሮስ ትወደኛለህን ብሎ ይጠይቃቸዋል ተገልጾላቸው እሳቸውም ጌታ ሆይ ባልወድህም አኖሮ መች አለምን ንቄ እከተልህና ገዳ ነበረ ወዳለሁ እንጂ ብለው ይመልሳሉ ከዚህም በኋላ ጌታችን ከወደድከኝ ስለ እናቴ አስራ የሰጠኋትን ለወዳጄ ለጊዮርጊስ አስራት የሰጠኋትን ለባለሟሌ ለገብረ መንፈስ ቅዱስ አስራት የሰጠኋትን ይችን ቅድስት ሀገሬን ቅድስት ሀገር ኢትዮጵያን ያሬድንና ጊዮርጊስን ያስገኘች ያፈራች ኢትዮጵያን በጸሎትህ ጠብቅ ብሎ ጌታችን ይሰወራል ጻድቁም ጌታችን ይህን ከነገራቸው በኋላ እስከ እለተ እረፍታቸው ድረስ ስለ ሀገራችን ቆመው ጸልየዋል ሸዋ ቡልጋ ፈጠጋር ውስጥ ለሚገኘው ወንድማቸው ለታላቁ ጻዲቅ አቡነ ዘካርያስ የሚባሉ ጻዲቅ አሉ በሸዋ ቡልጋ ወይም ፈጠጋር በሚባለው በዛ ለሚገኘው ለታላቅ ወንድማቸው ለጻዲቁ ለአቡነ ዘካርያስ ለተባሉ ጻዲቅ ስለ ኢትዮጵያ አብዝተው እንዲጸልዩ መልእክት ስለላኩባቸው አባታችን አቡነ ዘካርያስም እንደሳቸው ሁሉ ድሜ ልካቸውን የጸለዩት ጸሎት አለ ለኢትዮጵያ ህዝብ የኢትዮጵያን ህዝብ ማር የምትል ጸሎት ነበረቻቸው አባታችን ዘካርያስ እንግዲህ አቡነ ስም ገዳምም ቡልጋ ውስጥ ይገኛል አቡነ ዮሴፍ ዛክሱም የሀገራችንን ሊቃውንት እና ህዝቡን ሁሉ ለብቻ ሰብስበው የሮማውያን የሀሰት ትምህርት ነፍስን ለሲኦል የሚዳርግ ፍጹም ክህደት መሆኑን አጥብቀው አስተምረዋል ጻድቁ በአንድ ወቅት ረሃብ በሆነ ጊዜ ገዳሙን ድንጋዮች ባርከው እሳቸውም ድንጋዩን ዳቦ አድርገው ህዝቡን የመገቡ ታላቅ ጻድቅ ናቸው ልክ እንደ አቡነ ዮሴፍ ዘላስተው ሁሉ አቡነ ዮሴፍ ዛክሱምም። ህዝቡን ድንጋዮችን እየባረኩ ዳቦ አድርገው ህዝቡን የመገቡ ታላቅ ጻድቅ እንደሆኑ ታሪካቸው ያስረዳል ሊቀ ብርሃናት መንቆሪስ ሳረጋ ታሪካቸውን ጽፈውታል እሳቸውንም እንግዲህ ወደፊት ሙሉ ገርላቸውን ለማግኘት እግዚአብሔር ይርዳል ወደ ሌላኛው ጻዲቅ ወደ አባታችን አቡነ አብዬ ጊዜ ሄድና እሳቸውንም እንዲሁ ታሪካቸውን አንኳር አንኳሩን ነጥብ ነገራችኋለሁ አባታችን አቡነ ያፍቅረ አብዬ ጊዜ አባታቸው ያፍቅረና ጊዜ እናታቸው ጽራ ቅዱሳን ይባላሉ ሁለቱም ሃይማኖታቸው የቀና ምግባራቸው ያማረ በእግዚአብሔር የተወደዱ ቅዱሳን ናቸው በወርቅ በብር የከበሩ ቢሆንም ልጅ ግን ስላልነበራቸው በመቤታችን ስም ለተቸገሩ ምጽዋትን በመስጠት ዘወትር ይጾሙ ይጸልዩ ይማለሉ ነበር እና አንድ ቀን ግን ልጅ ሳይኖራቸው ብዙ አዝነው ኖረዋል አንድ ቀን ግን ድንቅ የሆነ ራእይ ያ ያን ፈቃድ እግዚአብሔርን ሲጠባበቁ ነሀሴ ሰባት ቀን ጸረሃ ቅዱሳን እናታቸው ጸነሰች እና ግንቦት አንድ ቀን እንደ ፀሐይ የሚያበራ ልጅ ወለደች በአርባ ቀናቸው ሲጠመቁ አባታችን አቡነ ብዬ ጊዜ ስማቸውን ያኔ ነው አብዬ ጊዜ ተብለው የተጠሩት ያጠመቁትም እንግዲህ የአክሱሙ ሊቀጳጳስ መተርጉም ሰላማ ሲሆኑ እርሳቸውም ሊቀመላት ቅዱስ ሚካኤል ህፃኑን እንዲያጠምቁት በማዘዝ በክንፎቹ ተሸክሞ ከአክሱም ወደ ተንቤን ምድረ አምጥቷቸው አምጥቷቸውን ያጠመቁት መላኩ ነው እንግዲህ ወስዶ እንዲጠመቁ ያስደረጋቸው ማለት ነው ከአክሱም አምጥቶ ወደ ምድረ መረታ ይለዋል ገድላቸው በዛ አምጥቷቸው እዛ ተጠምቀዋል አባታችን አቡን ጊዜም ያጠመቋቸው አባትም ይህ ህፃን ድዊ የሚፈውስ ሙታን የሚያስነሳ ታላቅ ቅዱስ ይሆናል ብለው ትንቢት ተናገሩላቸው ያጠመቋቸው ካህን አባታቸው አፍቅረና እናታቸው ጽርሃ ቅዱሳን እንግዳን መቀበል ልማዳቸው ነበረ እና አንድ ቀን ሶስት አጋንንት በሽማግል አምሳል ሆኖ በእንግድነት ቤታቸው ይገባሉ ልጃችን ቤታቸው ይገባሉ እነዚህ በሶስት አጋንንት እንግዲህ በሽማግል የተመስለው ነው እነዚህ ቅዱሳንጋ እነዚህ ደጋግ ወላጆች ጋር የገቡት ልጃችሁን የሐዋርያትን መጽሐፍትን መዝሙረ ዳይተን አርጋኖንን እንድናስተምረላቸው ስጡን ይሏቸዋል እንግዲህ በቀደመው ዘመን ልጆችን ለገዳማት ሰጥተውን ሃይማኖትን እንዲማሩ ማድረግ ልማድ ነው አሁን ልክ አሁን በዘመናዊ ዓለም ወደ ትምህርት ቤት ወደ ዘመናዊ ትምህርት ቤት እንደሚገባ ሁሉ በፊት ልጆች ሲወለዱ የሚሰጡት ለካህናት ለአቀሳ ውስጥ ለገዳማት አገልጋዮች ነበረ እና ልማድ አለ እንደ ትምህርት ቤት ነበረች ስለዚህ አሁን ዛሬ ዘመናዊ ቀለም ትምህርት ከመኖሩ በፊት ቤተክርስቲያንን እንደ ትምህርት ማዕከል ሆና ሀገርን ስትመራ የነበረች ቹ ቤተክርስቲያናችን ናት በዚህም መሰረት እነዚህ በሽማግ አምሳር የተገለጹ አጋንንት ልጃችሁን ስጡንና መዝሙረ ዳይትን አርጋኑን እናስተምርላችሁ የሐዋርያትን መጽሐፍት እናስተምረው ስጡን ብለው አሏቸው ወላጆቹም ገና ህፃን ስለሆነ ትንሽ ቆይ ብለው እየተከራከሩ እያለ ሊቀመላት ቅዱስ ሚካኤል ደርሶ እነዚያን አጋንንት አጠፍቷቸዋል አጋንንቱም ይህንን ዘዴ ተጠቅመው ህፃኑን አቡነ አብየ ጊዜን ወስደው ሊገርሉት ነበረ ምክንያቱም በእርሱ ምክንያት ነፍሳት እንደሚድኑ እነዚ አጋንንት ያውቁ ስለነበረ ነው እንግዲህ ገና ከልጅነታቸው ጀምሮ የእግዚአብሔርን ከጠሩበት ምንም ነገር ከማድረግ ወደኋላ አይሉም ነበር አባታችን ከልጆች ጋር ሲጫወቱ ልጆቹ ስለ እግዚአብሔር ብለህ ይህንን አድርግልን ሲሏቸው በቀጥታ ያንን ያዘዟቸውን ያደርጉ ነበረ በረኝነትም ላይ ሳሉ አባታችን ምሳቸውንም ሆነ ራሳቸውን ለሚስኪኖች ይሰጡ ነበር ይላል ታሪካቸው ገርላቸው ላይ እንደተጻፈው ለእግዚአብሔር ስም እጅግ ቀናተኛ ስለነበሩ የእግዚአብሔርን ስም ይፈሩ ስለነበረ ስም እግዚአብሔርን ጠርተው ይህንን ክፉ ነገር በራሰ ላይ አድርግ ብለው ባሏቸውም ሰዓት ለሰውነታቸው እንኳን ሳይራሩ በራሳቸው ላይ ክፉ ነገር ወይንም አደጋ ለማድረስ ወደኋላ የማይሉ ነበሩ እና ለስም እግዚአብሔር በጣም ፈሪያ የነበራቸው አባታችን ናቸው በዚህ የመጀመሪያ ራእይ አድርገን የምንይዘው ከልጅነታቸው ጀምሮ ይሄንን ነው ይህንንም ሊፈትኗቸው እረኞቹ አንድ ቀን ስለ አምጥተው ስለ እግዚአብሔር ብለ እስቲ ራስህን በዚህ ስለ ታማጦር ተወጋ ዘንድ ና ብለው ይጠይቋቸዋል እንግዲህ የእግዚአብሔር ስም ከተጠረባቸው ምንም ነገር እንደሚያደርጉ ያውቃሉና ሊፈትኗቸው ነው ይህን ያሏቸው አባታችንም በዚህ ጊዜ አብርሃም ልጁን ይስቅን ሊሰዋ በህሊናው እንደወሰነ ሁሉ እሳቸውም በቁርጥ ህሊና ሆነው ራሳቸውን በጦር ሊወጉ ሲሉ እረኞቹ ዘለው ያንን ስለት ከእጃቸው ላይ ተቀብለዋቸዋል ወይም ራሳቸው እንዳይጎዱ አድርገዋቸዋል እንጂ እሳቸው በቁርጥ ህሊና ራሳቸውን ስለ እግዚአብሔር ስም ስለተጠራባቸው በዛ ስለት ራሳቸው ሊወጉ ነበር በሌላም ጊዜ እንደዚሁ እነዚህ አረኞች ሊፈትኗቸው በጭነት ምክንያት ጀርባው የቆሰለ አህያ አምጥተው አብዬ ጊዜ ሆይ ስለ ብለ የዚህችን አህያ ቁስሏን በመላሰ ላስ ብለው ይሏቸዋል ያን ጊዜም እርኩስም ብስም ኃጢአት ይሆንብኛል አይሆንም ካልኳቸው ደግሞ ስም እግዚአብሔርን ብጠርተንበት እንቢ ያለ ስለሚሉ የፈጣሪን ስም መደፋፈር ይሆንብኛል ብለው በልባቸው አስበው ያን ጊዜ የአህያውን የተገጠበ ወገቡን ይሰሙ ዘንድ መለስ ብለው ወደ ህያው ሲሄዱ ባልንጀሮችም በቁርጥ ህሊናቸው አባታችን ይሄን እንደወሰኑ ባወቁ ጊዜ ከልክለዋቸዋል ቶሎ ሮጠው ሄደው ከኋላ ይዘዋቸዋል ያን በነገራችን ላይ አህያ በገጠሩ ያው እንግዲህ ከተማ ላይ ምንኖራ ናቅም የገጠሩን ባህል ና በገጠር ላይ አህያ ለሁሉም ነው የሚጭነው ነው አህያ ሁሉም የለውም የተወሰነ ነው የሚኖረው ያንን አህያ ግን በአካባቢው እህል ሊያስፈጭ የሚፈልግ ሰው በሙሉ እየተዋሰ እየወሰደ ይጭነዋል እና ጀርባቸው ይመለጣል ብዙ ጊዜ ከጭነት ብዛት የተነሳ ያ ጀርባቸው ሲመለጥ ቀይ ይሆናል በጣም ለማየት የሚቀፋል ዝንቦች ሁሉ ያርፉበታል ያ ቁስል እስኪድን ለተወሰነ ጊዜ እንዳይጫ ይደረጋል ግን መልሶ ስለሚጫን ቁስሉ መልሶ ይላጣል ላዩ ላይ ጨርቅ እያደረጉ እንደገና ሌላም ምንጣፍ እያደረጉ ነው የሚጭኗቸው ያንን ነው እንግዲህ ስም እግዚአብሔር ያው ሊፈትኗቸው እረኞቹ በዛ መንገድ ስለተጠየቋቸው እሳቸውም ያንን ያዘዟቸውን በቁርጥ በቁርጥሊና ወስኖ የነበረውእና እሳቸውም እኔስ የፈጣሪን ስም እፈራለሁ ስሙን ተደፋፍሬ በምድር በህይወት ከምኖር ሞት ይሻለኛል እያሉ ለረኞቹ ወይም ለነዛ ለፈታኞቹ ይነግሯቸው ነበረ ወላጆቻቸው እንግዲህ ለመምህር ዘራ ሚካኤል ለሚባሉ መምህር ሰጥተዋቸው ብሉያትንና ሀዲሳትን ሌሎቹንም ቅዱሳት መጽሐፍትን አስተምረዋቸዋል ከዚህም በኋላ መምህራቸው አባታችን አቡና ብዬ ጊዜን ካስተማሯቸው በኋላ ቅዱስ ሚካኤል ነጥቆ ወስዶ አክሱም ያደርሳቸውና ብየ ጊዜ ከአባ ሰላማ መተርጉም እጅ ዲቁናና ቅስና እንዲቀበሉ ያደርጋቸዋል ስለዚህ ይህንን ማድረግ ድቁናና ቀስናውን እንዲቀበሉ ያደረጋቸው መልአኩ ቅዱስ ሚካኤል ነው ከብዙ ዘመን በኋላም የሌሉያው በነገራችን ላይ ደብረ ሌሉያ የሚባል የአባታችን የአቡነ ሳሙኤል ትልቅ ገዳም አለ እና ከብዙ ዘመን በኋላ የሌሉያው አባ ሳሙኤል ቆብና ስኬማ እንሰጥተዋቸዋል ለአባታችን አንበሶችና ነብሮች አራዊትም ሁሉ እንደ ጓደኛ ሆነው ይታዘዙላቸው እንደነበር ገርላቸው ላይ ተጽፏል ቶራ የሚባሉ ወይንም ሰሳ ይባላሉ በአንዳንድ አካባቢ በሰው አንደበት ያናግሯቸው ነበረ ቶራዎቹም ከነብሮች ጋር ተስማምተው እንዲኖሩ ያደርጓቸው ነበር አባታችንም እህልን ሳይቀምሱ በቤትም ጣሪያም ውስጥ ገብተው ሳይቀመጡ ተጋድሏቸውን በማብዛት ብዙ የደከሙ አባታችን ናቸው የመላእክት ክንፍ ተሰጥቷቸው በሶስት ሰዓት ውስጥ የህያዋንን መኖሪያ አይተው ይመለሳሉ በተሰጣቸው ክንፍ ምክንያት በሶስት ሰዓት ውስጥ መኖሪያ አይተው ወደ ገዳማቸው ይመለሱ እንደነበር ግርላቸው ላይ ተጽፏል በዋልድባ ገዳም በስውር ቤተክርስቲያን አለ ነገር ግን የሚያገኘው አልነበረም እና አባታችን አቡነ አርባ ቀንና አርባ ሌሊት ከጾሙ ከጸለዩ በኋላ አራዊት ተሸክመዋቸው አጅቧቸው ወደዚያች ስውር ቤተክርስቲያን ዋልድባ ውስጥ ወዳለችው ስውር ቤተክርስቲያን ዘንድ ደርሰው በውስጧ የሚንቀሳቀስ ብርሃንን አይተው ይኸውም የዓለም ብርሃን አይደለም በውስጧ ያሉ ስውራን ቅዱሳንን አግኝተው ከእነርሱም ተባርከዋል ከዚህ በኋላ የተለያዩ አስደናቂ ታምራትን እየሰሩ ወንጌልን በመስበቅ ብዙ ያገለገሉ ታላቅ ጻዲቅ ናቸው የተከዜን ባህር ለሁለት ከፍለው በመሻገር በአካባቢ ያሉ እስላሞችን ጭምር በተምራት አሳምነዋል የተከዜን ወንዝ እንደ ሙሴ ባህር ከፍለው በአሳዩት ታምር ምክንያት እስላሞችን ጭምር አሳምነው አስተምረው አጥምቀዋቸዋል ይላል ገርላቸው ሌላኛው ታምራታቸው ከደረቅ ጭንጫ ላይ ውሃን ፍልቀዋል እንደ ሙሴ በተሰጣቸው ክንፍም ብሔረ ህዋን ድረስ እየሄዱ የጌታችንን መቃብርም ይሳለሙ እንደነበረ ታሪካቸው ያወሳል ደቀ መዛሙርቶቻቸውም እገሌ ሞቷል ና በረው ባሉ ጊዜ እሳቸው ግን በጸሎት እያደረጉ ከነዛን የሞቱ ሰዎች ከሞት እያስነሱ ብዙ ተአምራት ያደረጉ አባታችን ናቸው ከእለታትን ባንኛው ቀን ብዙ አባታችን አውነ አብየ ጊዜ ከስድስት መነኮሳት ልጆቻቸው ጋር ይሰግዱ ዘንድ ሲሄዱ እርዝመቱ መቶ ሀያ ክንድ እርዝመቱ መቶ ሀያ ስፋቱ ደግሞ አስራ ሁለት ክንድ የሆነ አይኖቹ እንደሚነድ ሳት የሆኑ ከአፉም ነበልባል የሚወጣ እንደ ንስር ክንፍ ያለው ከዚህ በፊት ታይቶ የማይታወቅ መጠኑም ተራራ የሚያክል እጅግ ታላቅ ልዩ ፍጥረት የሆነ አውሬ በቁጣ ሊውጣቸው አፉን ከፍቶ ሲመጣ ምላሶን ሲያውለበልብ አባታችን በዚህ ሰዓት መነኮሳቱም እጅግ ደንግጠው ፈርተው ሳለ አባታችን ግን በስመስላሴ በማማተብ በአውሬው ላይ የተገለጠውን ያንን ሰይጣን ለሁለት ሰንጥቀውታል አባታችንም ይህንን ተአምር አድርገው ልጆቻቸውን በእግዚአብሔር ማመንን በተግባር አሳይተዋቸዋል ማለት ነው ሌላው ከአባታችን ገር ላይ የምናገኘው አባታችን አቡና ብዬ ጊዜ ከእለታት በአንደኛው ቀን ወደ ደብረ ሊባኖስ ገዳም ገብተው በዛ ሳሉ ገዳማውያኑ አንድ መነኮስ ብናገኝ ቅዱስ ስጋውን ክቡር ደሙን በተቀበል ነበር እየተባባሉ ሲያወሩ ይሰሟቸዋል አባታችን በዚያም ሰዓት ባረኳቸውና ዛሬ የተዘጋጀ ቁርባን አለ ብለው ይጠይቋቸዋል እነሱም አወ ባሏቸው ጊዜ አባታችን አዘጋጅተው እንዲያመጡ ያዟቸዋል አዘጋጅተው ማመጡና አባታችንን ገብተህ ቀድስልን አሏቸው እሳቸውም እነሱም ባርኩኝ ብለው ገብተው ባረኳቸው እንደ መልክ ጸደቅ እንደ አቤል መስዋዕት መስዋዕትን ይቀበልልህ ብለው ባሏቸው ጊዜ ህብስት እና ጽዋ ከጻህል ጋር ተዘጋጅቶ ከላይ ከሰማይ ወርዶላቸዋል በዚህ ወቅት ማለት ነው ይህንን የሚያዩና ከእርሳቸው ጋር የነበሩ ሁሉ ይህ ህብስትና ጽዋ ከየት መጣ እያሉ አድንቀዋል መላእክት ናቸው ከሰማይ ያመጡላቸው አባታችንም የሐዋርያትን ቅዳሴ ቀድሶ አቁርቧቸዋል እንግዲህ አባታችንም ወጥተው ደመና ጠቅሰው በደመና ከደብረ ሊባኖስ ወጥተው ደመና ጠቅሰው በደመና ተጭነው ወደ ሌላ ቦታ ሄደዋል እነርሱም አቤቱ ስለ እግዚአብሔር ብለ ስምህን ብለው መነኮሳቱ ሲጠይቋቸው አባታችንም ስሜ አብዬ ጊዜ ይባላል የምንኩስና ስሜ የመረተ ሀገር እንጦንስ ነኝ ብለዋቸው በአርካዋቸው ሄደዋል የአምፃህልና ጽዋ ዛሬ ድረስ እንዳለ ይነገራል አባታችን በእንደዚህ አይነት ሁኔታ የተለያዩ አስደናቂ ታምራትን እያደረጉ የከበረችው ወንጌልን በመለ ሀገራችን ተዟዙሮ ሰብከው ካገለግሉ በኋላ እንግዲህ በዛሬ ማለት አርፈዋል ሌላው እንግዲህ ከሳቸው ጋር በተገናኘ ልንጠቅሰው ምንችለው አንድ ታላቅ ተአምር አላቸው በገላቸው ላይ ከተጻፉት ተአምራት ውስጥ ሁለቱን ልንገራችሁ አንደኛው የለ ሀማስ ገዢ ወይም ዛሬ ኤርትራ ተብላ በምትጠራ ሀገር ላይ የሀማሴን ገዢ በነበረው መስፍን ላይ ያደረጉት ተአምር ነው የሀማሴኑ መስፍን በጦርነት ወቅት ይሞታል ባለሟሎቹም ወይም አሽከሮቹም አስክሬኑን ተሸክመው ወደ ሀገሩ ወደ ሀማሴን ሲወስዱት ሰላምጌ ከምትባል ምድር ደርሰው በመንገድ አባታችንን ያገኟቸዋል ይህንን በድን ወዴት አላችሁ ብሎ አባታችን ጠይቋቸዋል እነርሱም ሐማሴን ይባላል በንጉሱ ትእዛዝ ወደ ጦርነት ዘምተን ሳለ እርሱም ሞቶ ወደ ሀገሩ እየወሰድ ነው ነው ብለው ይሏቸዋል አባታችንም ያንን አስክሬን አስቀምጠው ውሃም ጡል በማለት ያዟቸዋል ስመ እግዚአብሔርን ጠርተው ከጸለዩ በኋላ በውሃው ሲረጩት የሀማሴን ንጉስ ከሞት ይነሳል እርሱም አሟሟቱን ሲጠይቁት መላእከ ሞት ወስዶ ለፍርድ ሳያቆመው በፊት ይህ ጻዲቅ መነኩሴ ስለ እኔ ሲለምን አየሁት በጸሎቱም እግዚአብሔር ማረኝ ነፍሴን ወደ ስጋዬ እንድትገባ አዘዘ ብሎ የሆነውን ያየውን በሙሉ በዝርዝር ይነግራቸዋል አባታችንም ያንን ገዢ በሰላም ወደ ሀገር ሂድ ብለው አሰናብተውታል የአምሹም ወደ ሀገሩ ከሄደ በኋላ ግን ገንዘቡን ሁሉ ለዲዎች መጽቶ ስልጣኑን ትቶ ወደ አባታችን ዘንድ መጥቶ ከብዙዎች ሰዎች ጋር አብረውት ከእሱ ጋር መጥተው አባታችንም የምንኩስና ልብስ ልንለብስ እንወዳለን ብሎ ይጠይቁታል አባታችንም ያንን ገዥና ከእሱ ጋር አብረ የመጡትን ሰዎች ከፈተኗቸው በኋላ አመንኩሰዋቸዋል መስፍን ስሙን ፍኖተ ህይወት ብለው ሰይመውታል አባታችንም ያችን ደብር ሰጠውና አበምኔት አድርገው አበምኔት አድርገው ሹመውታል ዳግምኛም አባታችን በደብረ መድሃኒት በምትባል ደብር ላይ ሳሉ ስሟ ብሩክት ማርያም የምትባል ልጁ ሞታ አባታችን ስለሞተች ስለሱ ያለቅሳሉ እንግዲህ ጌታችንም ሶስት ጊዜ ወንጌል ላይ እንዳለቀሰ ተጠቅሷል እና እነዚያ ያለቀሰባቸው አጋጣሚዎች እንግዲህ ሰዎች የሞቱባቸው አንደኛው ባላዛር አንደኛው የመበለቲቷ ልጅ የሰዎቹን ሀዘን አይቶ እሱም አብሮ ያለቅስ አዝኖ አልቅሷል ጌታችንም እና ልክ እንደዚህ ሁሉ አባታችንም ስለዚች ሴት ሞት አባታችንም አብረው ከሰዎች ጋር ያለቅሳሉ ከለቀሱ በኋላ ተነስተው ወደ ዋሻ ገብተው በሩን ዘግተው አመድ ነስንሰው ደረታቸውን እየደቁ እየጸለዩ ሳለ ብሩክት ማርያም ከሞት ተነስታ ደቀ መዛሙርቱ ሄደው አባታችንን ከሞት እንደተነሳች ነግሯቸዋል አባታችንም ጸሎታቸውን ከጨረሱ በኋላ ምን አየሽ ብለው ቢጠይቋት እርሷም ስለ አገልጋዬ ስለ አብዬ ጊዜ ለቅሶና መቃተት ይህችን ነፍስ ወደ ስጋዋ ትመለስ እስከምታረጅም ድረስ ትኑር የሚል ቃል ሰማሁ ብላ ትነግራቸዋለች እርሷም አባታችን ካረፉ በኋላ በምድረ በደብረ ዠመዶ ኖራ በሰላም አርፋለች እንግዲህ ሙታንን በማስነሳት ያደረጓቸው ታምራት ናቸው እነዚህ ሌላው ከአባታችን ታምራት ውስጥ አንዱ ከእለታት በአንደኛው እለት አንዲት እናት ወደ አባታችን አቡናብየ ጊዜ ዘንድ መታ የጸሎት ውሃ ወይም አየጸሎት ስጡኝ ትላችኋለች አባታችንም የምልታደርግበት ነው የፈለግሹ ይሏታል ያችም ሴት ልጠጣው ነው ትላችኋለች ስለዚህ ልጠጣው ነው ብላለች አባታችን አቡነአብየ ጊዜም ስመ እግዚአብሔርን ጠርተው አቤቱ ይህንን የጸሎት ውሃ ለሚጠጣው ሁሉ የሚያድን አድርገው ብለው ጸልየው በስመ ስላሴ አማትፈው ይሰጧታል ይችም ሴት ወደ ቤተ ውስዳ በዛ ያለች ሌላኛዋን ሴት ትጠራና ይህንን የጸሎት ውሃ እጠመቅ ዘንድ በላይ ላይ አፍስሽልኝ ትላታለች ሁለተኛው ሴትም ሄዳ በላዩ ላይ ልታፈስ ስትል ውሃውን አንስታል በላዩ ላይ ልታፈስላት ከፍ ስታደርገው ውሃው የረጋ ደም ሆኗል በተአምር ማለት ነው ያም የረጋ ደም ስለሆነ አልፈሰሰም ከዚህም በኋላ እነዚያ መበለታት እጅግ ደንግጠው በኃጢአታችን ምክንያት ውሃው ደም ሆኗል በማለት ወደ አባታችን ዘንድ ሮጠው ሄደው ለአባታችን እንገረው ተባብለው ሄደው ወደ ሄደው ይነግሯቸዋል የሆነውን ነገር አባታችንም ያደረጋችሁት ምንድን ነው ብሎ ይጠይቋቸዋል ያች የመጀመሪያ መታ የጠየቀቻቸው ሴት በራሴ ላይ አፍሰሽልኝ በቀር ምንም አላደረግንም ብላ ትላቸዋለች አባታችንም ቃልን ከመለወጥ በላይ ሌላ ምን ኃጢአት የለም ቃልሽን ስለለወጥ ይሄ ተምር ተደርጓል ወይም ውሃው ደም ሆኗል ቃልን ከመለወጥ በላይ ሌላ ኃጢአት የለም ና ያሉት አባታችን እና ቃልሽን ስለለወጥሽ ነው ይሄ የሆነው እኔን የምጠጣው የጸሎት ውሃ አልሽኝ እኔም እንዳልሽኝ እንድትጠጩ ሰጠዎች ከዚህም በኋላ ያንን ወደ አንቺ ግን ልትጠመቂበት ወሰድ ሽ አሁን ከቃልህ ወጥቻ አለሁ ነው የሚሉት ብዙዎቹ ቅዱሳን ንስሐ ሲገቡ ከቃልህ ስለወጣው ይሏቸዋል አባታችን አቡና አፍቅረነ ጊዜ የሚባሉ አብዬ ጊዜ ዛሬ ያረኩት ናቸው አፍቅረና ጊዜ የሚባሉ ጥር 19 ቀን በአል ረፍታቸው የጉጉቤ ማለት ነው ጉጉቤን ጣና ደሴት ላይ የጉጉቤን ገዳም መስራች አባታችን ሆነ የአፍቅረና ጊዜ የተባሉ ታላቅ ጻዲቅ ሀይቅ ነው ገዳማቸው ጣና ላይ ረዳቸውን ለረዳቸውን እየሄዱ ሶስት አሳ ብቻ ጥምድህ ይሉታል አራተኛ ሰ ጨምሮ ሲያጠምድ አራት አሳ ይያዝለታል ያንን አራት አሳ ይዞ ሲመጣ ያ አራተኛው አሳ በተአምር ከጠበሰው በኋላ ህይወት እንዲዘራበት ያደርጉታል ተጠብሶ አምጥቶ ለእንግዶች የሚቀርቡ ነው እነዛን ሶስት አጥምደህ ጠብሰ አምጥ ያሏቸው አራት አሳ ይዞ ጠብሶ የተጠበሰውን አሳ ለምግብነት ሲያቀርብ አራት ናቸው እሳቸው ደግሞ ያንን የተጠበሰ አሳ ባርከው ወደ ወአርገው እንዲዘራባቸው አድርገው በተአምር ይህንን ከዘዝኩ ውጭ ያመጣሁን አንደኛውን አሳ ወደ ባህር መልሰው ይሉታል የአምደቀ መዝሙር ያኔ አባ ሆይ ከቃሎት ስለወጣ ይቅርታ ብሎ ግራቸው ስር ይወድቃል እሳቸውም ከቃል ያትውጣብኝ ይላሉ ቅዱሳን እንግዲህ ከቃላቸው አለመውጣትን ነው ከዚህ የምንማረች ሴት አሁን በሰው ሰውኛ ብናስበው ጸበል ስጡኝ አለቻቸው ምን ልታደረጊ ሏት ምጠጣው ያለቻቸው ወስዳ ልትጠመቅበት ስትል ደም ሆነ ያው ስለዚህ ቅዱሳን ቃላቸው አትነጥብም ማለት እና በእውነት የነሱ የከበረ ቃል ኪዳናቸው ሀገራችን ይጠብቅልን ነው ምንለው። በዚህ መሰረት አባታችንም ያው ይቅርበሉኝ ብላ ስለለመነቻቸች ሴት ቃልን ከመለወጥ በላይ ሌላ ኃጢአት የለምና ቃልሽን አስለውጭ ሌላ ጊዜ ብለው መክረው ያንን ወደ ደምነት የተለወጠውን ውሃ ስጪኝ ብለው ተቀብለው በስምንስላሴ ሶስት ጊዜ ቢባረኩት ያን ጊዜ እንደ ቀድመው ንጹሕ ውሃ ሆኗል ያችን መበለት ልትጠጭ ከወደሽ ውሰጂ ይሏታል እሷም ከምድር ላይ ወድቃ ይቅርበልኝ ብላ አባታችን ባርኮ መረቀው ሸኝተዋቸዋል ማለት ነው ታምራቶቻቸው እጅግ ብዙ ናቸው እንግዲህ ገርላቸውን ፈልጋችሁ አንብቡት የአባታችን የቡና አብይ ጊዜ በስማቸው የሚጠራው መካና መቃብራቸው የሚገኝበት ዋናው ገዳማቸው ሀገረ ሰላም ቆላ ተንቤን የሚባለው ልዩ ስሙ መረታ ይባላል እዛ ላይ ነው መቃብራቸው ያለው ጸበሉ እጅግ ልዩ ነው ጻድቁ በንጉስ ኮኖ አምላክ ዘመነ መንግስት ከ127 እስከ ባለው ጊዜ ነው የኖሩት የተወለዱት ማለት ነው ከበቀሉት ቀደምት ቅዱሳን ውስጥ አንዱ ናቸው በደመና እየሄዱ ከጌታችን መቃብር ከጎሎጎታ አፈሩን ይዘው በመምጣት በገዳማቸው እዚህ ደብረ መረት ቆላ ተንቤን ሀገረ ሰላም በሚገኘው ገዳማቸው ላይ ከኢየሩሳሌም በደመና ያመጡትን ከጌታችን መቃብር ላይ ያመጡትን አፈር ይዘው በመምጣት ገዳማቸው ላይ ያንን አፈሩን በትነውታል ጌታችንም ይሄንን አይቶ መቃብርህን እኔ እንደተሰቀልኩባት እንደ ቀራኒው የእናቴ ማርያም እንደዚሁም የቅዱሳን መቃብር አፈር በዚህ ቦታ ስለበተንከው ቦታው እንደ ኢየሩሳሌም ይሆንልህ በማለት ገዳማቸውን ዳግማ ኢየሩሳሌም አድርጎላቸዋል ሊቀ መልክ ቅዱስ ሚካኤልም ገዳምህን ገዳም ይዘው ብትሄድ ለሰውና ለእንስሳ መድኃኒት ይሆንልሃል ብሎ አስቀድሞ ነግሯቸው ነበረ በዛ መሰረት ነው ከጌታችን መቃብር ላይ አፈር ይዞ የመጡት በዚህ መሰረት በገዳማቸው ውስጥ ዛሬም ድረስ በጣም እጅግ አስገራሚ ተአምራት ይደረጋሉ በዚህ ቆላተን ሀገረ ሰላም በሚገኘው ገዳማቸው ገዳማቸውን ፎቶ ላይ ልታዩ ትችላላችሁ በጣም የተለያዩ እጅግ አስደናቂ ተአምራት እዛው ተጽፎ አይተናል ገዳማቸው ላይ በዛ በጸበላቸው በእውነት እጅግ አስደናቂ ተአምራት ይደረጋሉ ወርቃማ ነው ጸበሉ እዛ አካባቢ እንዳልኳችሁ መቃብራቸውም እዛው ስለሚገኝ እጅግ አስደናቂ ተአምር የሚደረግበት ነው እንግዲህ ጎንደር ላይ ማብዬ ጊዜ ቤተክርስቲያን አላቸው ዲያቆን ዮርዳኖስ አበበ ያስተዋውቀዋል ብዙ ጊዜ ጎንደር ከተማው ላይ ነው ያለው እሳቸው ወደዛ ቦታው ላይ እንደመጡና እንደ ነው የሚነገረው ዋነኛው ገዳማቸው ግን ያለው ያው ሀገረ ሰላም ቆላ ተንቤን የሚባለው ሰሜኑ ክፍል ላይ ነው እና ሀገራችንን ሰላም አድርጎልን በቅዱሳኑ ጸሎት አገራችን ወደ ነበረችበት ከፍታ ተመልሳ ደግሞም ትመለሳለች እንደ አይነት ድንቅ ቅዱሳን አባቶቻችን ገዳማቶቻቸውን ለመሳለም እግዚአብሔር ያብቃን ነው የምንለው በእውነት ሌሎቹን ለመቀጠል ጊዜው እንግዲ አንድ ሰዓት ሆኖብኛል ወርሃዊ በአላቸው ላይ ላቅረበው የአባታችን አውሮ ስንገር ነገሩ ከዚህ በፊት ስጋቸው ላይ አቅርቤዋለ በቅርቡ ግን ወደፊት በ19 አንድ ቀን ማቀርበው ይሆናል አባታችን አቡነ የተጻድቁ ንጉስ ይምራና ክርስቶስም በእውነት የእሱንም በአሉ ጥቅምት 19 ነው እንደዚሁ በአንድ ቀን ተመልሼ በ19 በወራዊ በአሉ እንግዲህ ሙሉ ገርን ማሰማችሁ ነው የሚሆነው ከዚህ በላይ ከሄደ ለሰሚው ሚዛ ያሰለቻል አንድ ሰ አካባ የዛሬው በዚሁ ይብቃኝ በቅዱሳኑ ጸሎት ሀገራችንን ይቅር ይበላት መከራዋን ያቀልላት ትንሳኤዋን ያቀርብላት ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር